ጤና ይስጥልኝ አሸናፊ ታዬ ነኝ። ዛሬ 24 አካባቢ ኤጂ ግሬስ ቢዝነስ ሴንተር አራተኛ ፎቅ ላይ ነው ያለሁት። ከእንግዳይ ከአለም ፀሐይ መንግስቱ ጋር እዚህ ቀጠሮ ይዘናል። ይህንን ውብ ሰገነት እንግዳይን እንዳስተናግድበት የፈቀደልኝን ፖላር ፕላስ ኤክሰለንስ ሀብን በኢምፓክት ሴሚናርስና በእንግዳይ ስም ከልብ አመሰግናለሁ። ግን አለም ፀሐይ መንግስቱ ማናት? በስም አለም ፀሐይ መንግስቱ ያደኩት 24 አካባቢ ነው። ያው በህይወት እንደማንኛውም ቤተሰቦች ወላጅ እና አባት አብረን ያደግነው በትምህርት የተለያዩ የትምህርት ዘርፎች ነርሲንግ፣ አይቲ፣ ኢንፎርሜሽን ቴክኖሎጂ እንዲሁም ትሬኒንጎችን በመውሰድ የተለያዩ ስልጠናዎችን ወስጃለሁ። ራሴን ማሳደግ ትልቅ አላማ አለኝ። ከአለም ፀሐይ ጋር የተዋወቅ ነው በማግኖሊያ ሆቴል በምናካሄደው የሴሚናር ኩነት ላይ ነው። አርብ ታህሳስ 29 2016 አምባካሄድ ነው የሴሚናሩ ማጠቃለያ ላይ ሰዎችን ወደ መድረክ እየጠራን አብረናቸው ሆነን ችግሮቻቸውን እንዲፈቱ ያገዝናቸው ነበር። የዚያን ቀን አለም ፀሐይ ወደ መድረክ መጣች። ልትፈቺ የምትፈልጊው ችግር ምንድን ነው አልኳት። በፋይናንስ የፈለኩበት ደረጃ ላይ አልደረስኩም፣ እሱን ችግር ነው መፍታት የፈለኩት አለች። ከዚህ ችግር የጠለቁ ሌሎች ችግሮች በህይወትሽ ውስጥ የሉም? እንደማመንታት ብላ አሉ አለች። ሁለት የህይወት ገጽታዎቿን ጠቅሼ እነዚህ ነገሮችሽ ጥሩ ናቸው አልኳት። አይደሉም አለች። አለም ፀሐይ ትልቅ ህልምና ብርቱ ፈተና ያልተቋረጠ ትግል የሚያካሂዱበት ህይወት ያላት ወጣት ናት። በጣም ሂውጅ ኢንተርናሽናል ሌቭል ያላቸው ትላልቅ ፉድ ዞኖች እና ጁስ ጋርደኖች እንዲኖሩ እንፈልጋለሁ እና አስደማሚ ነው። እሷ ስለ ህልሟ ስትናገር ይህ ህልም ቢሳካ ምን ሊመስል እንደሚችል በአእምሮ ይስል ነበር። ሰፋፊ አትክልትና የፍራፍሬ እርሻዎች፣ የምርት ማቆያ ዘመናዊ መጋዘኖች፣ ምርቱን በፍጥነት ለማጓጓዝ የሚራወጡ ዘመናዊ የጭነት መኪናዎች፣ የትልልቅ ዛፎችን ጥላ የለበሱ ሰፋፊ የምግብ ማሰናጃ ማዕድ ቤቶች፣ የሚያማምሩ የመመገቢያ ስፍራዎች፣ በየጠረጴዛው ዙሪያ ተቀምጠው የሚመገቡ ብዙ ሰዎች፣ በሰፋፊ መተላለፊያዎች ውስጥ እየተሯሯጡ የሚጫጫሁ ህፃናት፣ በእርጋታ የሚያስተናግዱ ጽዱና ትሑት አስተናጋጆች። ኧረ ሌላም አለ። አስቸኮለኝ ይሄ ህልም እውን ሆኖ ማየት እና ምን ላይ ደረሰ ይሄ ህልም አልኳት። ያው በህይወት ትልቅ አላማ አለኝ። ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። ነገር ግን እኔ የምፈልገውን ያህል ኢምፓክት ያመጣው አይደለም በህይወት ብዬ አስባለሁ። ለምን? ማደግ በምትፈልጊው ፍጥነት፣ ማደግ ወደምትፈልጊው አላማ፣ ጥርት ያለ ነገር ነው ያለሽ አላማሽ ላይ። ምንድን ነው የከለከለሽ? የቱ ጋ ነው የሚይዝሽ? የቱ ጋ ነው ችግሩ ያለው? እኔ ብዬ ማስበው ምናልባት ማለት ሁሌም ውጭውን እያየን ይሄ ቤተሰብ ይህን ቢያደርግ ወይ ጓደኛ ይህን ቢያደርግ ወይ ደግሞ በትምህርት ይህን ባደርግ ኖሮ ብዬ ምላቸው እንደ ምክንያት የምደረድራቸው ነገሮች ነበሩ። ነገር ግን ሁሌም ስፔሻሊ አሁን ላይ ሳስብ ሁሌም መሆን አለበት ብዬ ማስበው ውስጤ ነው። እኔ በትክክል ለዛ ነገር ብቁ ነኝ ወይ አምኘዋለሁ ያንን ነገር ማድረግ ስለምፈልገው ነው ወይ ብዬ ጥያቄ ይፈጥርብኛል። ለዛም ይመስለኛል ስቲል ጥያቄና መልስ ውስጥ ያለሁት ብዬ ማስበው። ግን ብቁ ለመሆን ምን ያስፈልግ ይሆን? ሰማይ ጠቀስ እውቀት፣ የብዙ ዓመታት ልምድ፣ ብዙ ገንዘብ፣ ብዙ ትጋት፣ እድለኝነት፣ እንዲያው አንድ ሰው ብቁ እንዲሆን ምን ያስፈልገው ይሆን? በትምህርት የተለያዩ የትምህርት ዘርፎች ነርሲንግ፣ አይቲ፣ ኢንፎርሜሽን ቴክኖሎጂ እንዲሁም ትሬኒንጎችን በመውሰድ የተለያዩ ስልጠናዎችን ወስጃለሁ። ራሴን ማሳደግ ትልቅ አላማ አለኝ። የተለያዩ አጫጭር ኮርሶች ማኔጅመንት፣ እንደዚህ አይነቶችም ከኢትዮጵያ ውጭም እንደ ሀገር ስልጠናዎችን ወስጃለሁ። የህይወት ልምድ ከተባለ የእሷንና የቤተሰቦቿን ህይወት ለማሻሻል ብዙ ስራዎችን ሰርታለች። ያልሞከረችው ነገር የለም። ሱፐርማርኬት ውስጥ እንደ ሱፐርቫይዘር ሆኜ ለተወሰኑ ዓመታት አገልግያለሁ። ሱፐርማርኬት ውስጥ እዛ ውስጥ ተቀጥሬ ስሰራ
የድርጅቱን ፕሮዳክት አውጥተን ለምን ለራሳችን ሸጠነው ኢንካም አናመጣም ብላችሁ አስብ ነበርና ከቤተሰቦቼ መህቴ እንደዚህ አድርጌ ስራ ጀምረን ነበር ኤክስፖስ ራሊ የጀመርነው አዲስ አበባ ውስጥ ነው ከዛ በኋላ ግን በሁሉም ክልል ያንን ሰርቪስ እንሰጥ ነበር ከሱፐርማርኬትም ውጪ ተለያዩ አስመጫዎች ቃ ሲኖራቸው ሰርች ያደረግን እሱን እንሰራ ነበር እሱን እየሰራን ግን በመሃል ለራሳችን ያበሰለን በመንበላ ሰዓት ዋው ይሄ ነገር ይያሉን ከዛ ወደ ቢዝነስ ቀየርነው እሱ ፋስት ፉድ ቢዝነስ ጀመር እሺ በጣም ለረጅም አመታት ኦልሞስት ከ8 አመት ምናምን በላይ በተለያየ አገር እየተጓዘረ ኤክስፖስ አሰርተን እሺ እሱን ስራ ከሰራን በኋላ ለምን የራሳችን ቋሚ ነገር አይኖረንም እስከመቼ ነው የዞረን የምንሰራው በሚል ሐሳብ ከአንድ ወጣት ጋር ተማክረን የመጀመሪያ ብራንችን እኛው ምኖርበት አካባቢ ኤሪያ ውስጥ ከፈትን ማለት ነው አንደኛውን ብራንች እየተሰራ ሁለተኛ ቤት ከፈትኩ ትጋት ቢባል ዓለም ፀሐይ ያመነችበትን ዓላማ ለማሳካት ትጉና ጠንካራ ሴት ናት በዚህ ሂደት ውስጥ ያለች ነው እንግዲህ ግስጋሴዋን የሚገታ ያልተጠበቀ ነገር የተከሰተው አጋጣሚ ሆኖ ደግሞ የልጅ ነገር መጣና እንዴት ነው ድንገተኛ ነው አይኑ ትንሽ ፀሐይ ላይ ሲቆም ሸውረር ይላል ምን ሆኖ ነው ብላኝ እህቴም ጓደኞቼም እንደዛ ሲደጋገም እስኪ ዝም ብለን ቼክን አስደርገው ብለን ቼክ አፕ ሄዶ ነበር እና ለቼክ አፕ ሲሄድ ቲዩመር አለው አለችኝ እሺ እና ህይወት እንደ መገለባበጥ አይነት ነገር ነው ይሆን ነበረው ሰዓትና ኮምፕሊትሊ ስራውም ቆመ አይናችንን ልጃችን ላይ አደረገ እዚህ ጋር ልብ ሊባል የሚገባው አንድ ነገር ከዚህ በፊት የጀመረቻቸውን የአይቲ እና የነርሲንግ ትምህርቶች እያንዳንዳቸውን ከአንድ አመት በላይ ከተማረቻቸው በኋላ ነው ሳታጠናቀቅ ያቋረጠቻቸው ይሄኛውስ ክስተት ወዴት ያመራ ይሆን በቀኝ ሳይድ እንደዚህ ሄሪዴ ሊመጣ 15 ቀን ምናምን አካባቢ የሆነ ስሜት አለው እሺ ስፔሻሊ ደሞ በጣም ምን ትኩረት አድርጌ ማሰብ የጀመርኩት ልጅ ከተማረ ጊዜ ጀምሮ ከዛ በፊት እንደ ኖርማል ነው ሳይክሎን ጨርሶ ሲሄድ ኖርማል ነው ምንም ፔንም ምንም አይኖርም እሺ እና ይመስለኛል ይሄንን ነገር ግን እንትን ስል ከኛ ጎረቤቶቻችን አካባቢ አንድ ሰው በጡት ካንሰር ሞቷል ኦኬ ይሄ መቼ ነው የሰማሽ ከሰብ የሰባት አመት ምናምን ታሪክ ነው ሰባት አመት ይሆናል ከሞተች እሺ በዛን ሰዓት ታቂ ነበር ይሄ በዛ ምክንያት እንደሞተች ያኔ መታመሟ እኔን በጣም ፊል አድርጋለሁ ለምን አይነት ነገር ማለት ነው ኦኬ መዳኒት ከዛ ጋር የተያያዘ መዳኒት ፌስቡክም ላይ ሳገኝ ምናምን ፖስት ነበር ኦኬ አሁን ነው በጣም ቅርብ ቀን ይሄ ነገር ፍርሃቱ እንዳይሆን ላለው ግን ኦኬ ለምን ከልጅሽ መታመም ጋር ተያያዘ ለልጅ በዚህ ስም ነው ጠርተው የነበረው ህመሙን ይልጁ አው አው ከዛ በኋላ ነው ይሄኛውን አሁን የሚሰማሽን ስሜት ከዛኛው ከሴትዮዋ ጋር ማያያዝ ጀመርሽ አንድ ከሷ ጋር ያያዝኩት እና ደሞ ያኔ ስፈራ ስለነበረ ደሞ አሁን ለምሳሌ ይሄ ነገር ምናምን እንላለን ቤት ውስጥ ማን እንደዚህ ያረ እንትን ይያለኝ ነው ደሞ ልክ ምንም አይነት ከ ችግሩ ጋር የተያያዘ ነገር በአጋጣሚም ቢሆን አያለሁ ኦኬ እና ማገናኘው ከዛኛው ጋር ካጣፋት ከጎረቤት ጋር ይመስለኛል እስካሁን ካለው ሂደት መገንዘብ ይቻል ነው አንድ ነገር አለ አንድ በለሆሳስ የሚናገር በቀስታ የሚሰራ እጅና እግሩን ማናየው የተጀመረን ነገር ፍጻሜ እንዳያገኝ የሚያሰናክል ፓተርን አለ በሌላ በኩል ደግሞ የህፃኑ መታመም የዓለም ፀሐይንና የባለቤቷን ግንኙነት ወደ አንድነት የሚያመጣ መስሎ መጥቷል አብረን ነው የምንኖረው ያለነው እሺ አብረን የገባንበት ልቁ ምክንያት ደግሞ የልጅ መታመም ከዛ በፊት ግን ሁሌም እሺ እንወስን ነገሮች ይስተካከላሉ በእኔም በኩል እና አብረን እንኖራለን እንልና ከዛ ደግሞ ይፈርሳል ለምን ይፈርሳል የዚህ ፓተርን አካሄድ ግን ለዓለም ፀሐይ ገብቷት ይሆን ከ40 አመት በላይ አብረው ኖሯል አብረው ኖሯል ይሄን ያህል የሚያቋስል ነው ግንኙነቱ ግን ደግሞ አልተለያየም ኦኬ አሁን ይሄን ፓተርን ታይዋለሽ በእናንተ ግንኙነት ውስጥ እኔ ጋር በደንብ በህትሽ ግንኙነት ውስጥ ይሄን ነገር ታይዋለሽ ኦፍ ኮርስ አ ደግሞ
ማለት እንትኑ በጣም አትራክቲቭ ስለሆነ ወጭግሩ ተፈቶ ምናምን ስለሆነ ምናምን ሳይሆን ከመፋታት ሊቻለው አይነት የሚል ነገር አለ እኔ ጋር በደንብ አለ በደንብ አለ አንቺ ልብስት ነግረኝ የነበረው ላይ ኦኬ እኔ ጋር በደንብ አለ እህቴም ጋር በደንብ አለ እሺ አንደኛው እህቴ እንደውም ኦሬዲ አልፈልግም ብላ በቃ ኦኬ እሷ ልጄን አሳድጋለሁ እስኪ የእሷን ታሪክ ንገረኝ ወይ የተወሰነ ብሪፍ አናገኛት ይመስል ከኔ ጋር በጣም ይመሳሰላል እሺ በጣም ይመሳሰላል እና የባሏ ወላጆች ቤት ተሰጥቷቸው ይኖሩ ነበርና ከባሏ ቤት ስሞት ቤት እሺ እንደዛ ኖራለች እና በቃ ደስተኛ አይደለም ኦኬ መጨረሻ ላይ ግን አይደለም ከዛ ተመልሳ እናቷ ቤት ነው የመጣችው አሁንም እናታችን ጋር ነው የምትኖረውና የምትኖረው አዎ ወላጆች ኦኬ አሁን ሌላስ ግንኙነት ውስጥ ገብቶ የሚያክሷል ከእናንተ ውስጥ ወይ አግብቶ የፈታ ወይ እንደዛ አይነሷል ወንድሜ እሱስ እንዴት ነው ንገሪኝ ስለሱ ወንድሜ በቅርብ የሚያቃተን አብሮ አደጉን ነው አግብቶ ይነበር እሺ ግን በሆነ ሰበብ በጣም ትልቅ ሰርግ ተደርጎ ነው የተደገሰው ብቻችን እሱም ፌል አርጓል ተፈጠረ የዚህን ፓተርን ሌሎች ገጽታዎች አጥብቶ ለማየት የዚህ ቤተሰብ የመጀመሪያ ልጅ የሆነችውን ሄለን መንግስቱን አነጋግሬያታለሁ። የዓለም ፀሐይ ታላቅ እህት እና የአቶ መንግስቱ የወይዘሮ ቴንሽ ልጅ ነሽ አንቺ የመጀመሪያ ልጅ? አዎ። እስኪ እንዴት እንዳደግሽ ብትነግሪ። ከበደ ህይወት ነበር። በራሳችን ተፍጨርጨረን ምንም ብለን ነው እዚህም ደረጃ ላይ ደረስነው። እና እናቴ በጣም ትለፋ ነበር በጣም ምን እንደነበር የምታረጋው? እንጀራም ተጋግር ነበር በፊት አብረናት ያው ያገዝናትም ነው። ትምህርት ቤትን ስንማር በባዶ እግራችን ሁሉ ይሄድን። እነዚህ ታናናሾች ዓለም ሰናይት የኔ ተከታይ ሰናይት አለች ከዛ ቀጥሎ ዓለም እሱም እንደዚህ ስኳር ድንች ምናምን ነገር እነሱም እየሸጡ በቃ ብዙ የፈተና ህይወት ውስጥ ነበር የነበረና እናትና አባትም በጣም ሰላም አልነበሩም። ካለው አንጻሪውም አላቀም ከልጅነት ጀምሮ እሱን ነው ስታዩ የነበረው እናንተ? አዎ በጣም ከባድ ነው በጣም በቃ ጭቅጭቅ ሁሌ ሰላም እንዴት ነው በቃ እሱ ጥሩ ነገር ቢናገርም ያለ መጣጣምም እንትን አላቸው ሁለቱ እና በዛ ማህከልም በቃ ኑሮውም እንደምታዩ በጣም የከበደ ነው በጣም እሷም ትጥራለች በጣም እሱም ደግሞ በጣም በፊት እንደምታወራው ከሆነ እሷ በጣም ያስቸግር እንደነበረ ይጠጣል ያ ነገር እሷ ቤት ውስጥ በምትለፋ ሰዓት ተጠጥቶ ሲመጣ በጣም ትበሳጭ ነበር። እዚህ ቤት ውስጥ እናታቸው ወይዘሮ ቴነሽ የሚታወቁት ወገብ በሚያጎብጥ ትጋትና በብርቱ ጥረት ሲሆን አባታቸው አቶ መንግስቱ ደግሞ በመጠጣት ነው። እሱ ይጠጣል እሷ ትበሳጫለች። ይህ ደግሞ የሆነው ከጋብቻው መባቻ ጀምሮ ነው። ይንቆቅልሽ ፍቺ ያለው እንግዲህ እዚህ ውስጥ ነው። እኔ ከልጅነቴ ጀምሮ እሷ እንጀራ ስትጋግር ነው አብኩቼ አብሬያት ተሸክመን ትንሽ ወንድም አለ ተሸክመን ሁሉ እንደዚህ ሆቴል ውሃ ልማት አለ ሆቴል እዛ ሁሉ ትሸጣለች ቤት ውስጥ ሁሉ እንጀራ ትሸጣለች በቃ ሱቅ ራሱ እንደ ባልትና ሱቅ ሁሉ እንደዚህ ጥቃቅን በሩ ላይ ከፍታ ሁሉ ጥቃቅን ነገር ውስጥ ትሸጣለች ባልትና ቤት ሁሉ ከፍታ ነበረ በጣም በቃ ከስሯ እኛ በቃ አንቀመጥ እኔ አሁን በልጅነቴ ከ15 አመት ነው በስደት የወጣሁት ራሱ እኔ ዱባይ ሄጃለሁ በፊት ቤሩት ነው የሄድኩት መጀመሪያ ከዛ በፊት ወደ በባህር ጅቡቲ ደርሼ ነው የተመለስኩት በባህር ለመሄድ የምገባበት ቤት ጥሩ አይመቸኝም በቃ እንደዛ ያልኩኝ ህይወቴን እዛ ብዙ ጊዜ ቆየሁኝ ስንት አመት ቆየሽ ኦልሞስት ወደ 5 አመት 6 አመት ዱባይ ቤሩት ነገር ቤሩት አመት ከአመት ከመናምን አመት ከ8 ወር 7 አመት ገደማ እዛ አልነበርሽ ማለት ሄለን ከጨቅላነቷ ጀምሮ ከእናቷ የተማረችው ትጋትና ብዙ ልፋት ነው ታዲያ ብስጭትም እንደዚያው አለበት ይህ ነገር ወዴት ያመራ ይሆን እዚህ ምን መስራት ጀመርሽ ከዛ ከመጣሽ በኋላ ቡቲክ ልብስ ቤት መስራት ጀመርኩ ያብሬ ማለት አረቦች ጋር ሰራ ነበር የውጭ ዜጎች አሉ እዛ እየሰራሁኝ እሷ ደግሞ እዛ ተቀጥራ ትሰራ ነበር ቡቲክ እህቴ ተከታይ እህቴ አለች ሰናይት እሷ ትሰራ ነበር ከዛ ለምን እንደዚህ አናረግም እኔም እንደዚህ በቃ እንደዛ ከሆነ አብረን እንሰራለን ያለኝን ገንዘብ እንትን አልኩኝ ያን ቡቲክ እየሰራን እያለ ይደረሰ ከዛ በመሃል ላይ
አለምም እንትን አለች ከሰኒ ጋር ሆነች እኔም ያን ቡቲክ ሳይሳካልኝ ቀረ። እዚህም የተጀመረው በጎጥን ከዳር ሳይደርስ ቀርቷል። ለምን? ከስራው ጫላት ሲወት ለምሳሌ ፍቅር ግንኙነቷ ምን ይመስል ይሆን? ስለ ግንኙነቶች ንገረኝ። አውና እኔ በዛ መሃል ላይ የመጀመሪያ ልጅ አለኝ በፊት ከነበረው ጓደኛዬ ተገናኝተ ማለት ነው። ኦኬ ስንት አመቱ ነው? ኦልሞስት አሁን 11 አመቱ ነው። ታሳሰ 6 11 አመቱ። እዛ በመሃል ላይ እንደዚህ የተባለ በቃ አራቀ ያው ያለን ልጁ ተወለደ። በመሃልም አረብ አክሽ ማግሌ ላክና ወይ አንድ ላይ እንጠቃለን አብሰ እሱም ሊሰማኝ አልቻለም። እኔም ተውኩት። ልጁ ማደገ እግዚአብሔር ይመስገን። ከአራት አመት ምናምን በኋላ ይሄ አብሮኝ ያለኝ ጓደኛዬ ከሱ ጋር ተገናኘ። መጨረሻው ምን ሆነ ይሄ ነገር? እኔም በጣም በቃ ፊል አደረኩ። በጣም የነበረኝን ስራ ሁሉ ተውኩ። በቃ ከነበረኝ ውጭ ሆንኩ። በቃ ያልገመትኩት ነገር በቃ ቤተሰብ ሁሉ በቃ እንትን አለ። እኔም ቅስሜ በቃ ስብር አለ። ያንን ስራዬንም ተውኩኝ። በቃ ያለኝን ነገር በቃ ተውኩ። የሌለ ህይወት ውስጥ ነበር የገባሁት። ይዛ ምንድን ነው የተሰማኝ? በዛ በጣም የተሰማኝ ለምን ሁለተኛ ስህተትን መድገም እንዴት ቤተሰብ ላይ ሆኜ ያንን ለምን ይሄን ነገር ጨምራለሁኝ ብዬ በጣም በቃ ከአይምሮ በላይ ነው የሆንኩት እና በጣም አዘንኩ። በቃ አብረን መጨረሻ ላይ ይኸው አብረን ያለን እስካሁን ድረስ አብረን አንድ ልጅ ወልደን ድጋሜ ይኸው አንድ ላይ እየኖርን ነው። ሁለተኛው የሄለን ጋብቻ በብዙ ፈተናዎች ውስጥ አልፎ ዘልቆ እዚህ ደርሷል። ትጋቷና ልፋቷስ ምን ፍሬ አፍርቶ ይሆን? አሁን በፊት የምትሰሪው አይነት ቡቲክ የምትሰሪው ወይ እንደዚ አይነት ስራ አለ? የለም፣ በቃ ከሁሉም ወጥቻለሁ። ለምን? ገና በትንሽነቷ ባህርና በረሃ ቋርጣ ቤተሰቦቿን ለመለወጥ ዋጋ የከፈለችው ሄለን ምን ሆና ይሆን ከሁሉ ነገር ወጥታ እጆቿን ሰብስባ ቁጭ አለችው? ምንድን ነው የምታስቡ ስለ ራሴ? ሁሌ ቁጭትን ነገር ነው የሚሰማኝ። ምን አይነት ቁጭት? ማለት በቃ የነበርኩት እንደዛ ማደግን በጣም መቻል ሲገባኝ እንደገና ወደ ታች ብዬ በቃ ራሴን ሁሌ በቃ እንትን አድርገዋለሁ፣ ጠይቀዋለሁ። ለምን በጣም እበሳጫለሁ፣ እናድዳለሁ። በቃ ይህን ብስጭትሽን ቤት ውስጥም ትደግሚዋለሽ ከባልሽ ጋር ወይ? አዎ፣ በጣም በቃ ደስተኛ አይደለሁም አሁንም ድረስ ነው የምልህ። በቃ መሆን የሚገባኝ ሰው አልሆንኩም የሚል ቁጭት አለሽ? በጣም አሁን ቁልጭ ያለ መደምደሚያ ላይ እየደረስን ይመስለኛል። በዓለም ፀሐይ ህይወት ውስጥ ያየነው ሳያጠናቀቁ ማቆም ሳያሳኩ ማቋረጥ ሄለን ጋም አለ። በሁለቱም እህትማማቾች ህይወት ውስጥ የተጀመረ ነገር ዳር እንዳይደርስ የሚያሰናክል ስውር ፓተርን አለ። ይህ ፓተርን ከየት ነው የመጣው? ይህንን አይነት ቁጭት በእናትሽ ላይ ታነቢዋለሽ? በእናቴ ላይ ያው በጣም እሷም አሁን እንደዛ ከእሱ ጋር በምትጣላ ምን በምትል ሰዓት ራሱ በቃ የራሷን እንትን ነው የምትገልጸው ብዬ ነው የማስበው። ኦኬ፣ አሁን አንቺ ከእናትሽ ጋር የልብ ቅርበት እንዳላችሁ ሰምቻለሁ። አዎ፣ ቅርበት አለው። አንድ ማጥራት ያለብን ነገር አለ። ከሁለቶቹም እህትማማቾች እድሜ የሚቀድም አንድ መነሻ መኖር አለበት። የሄለንን እናት ለዚህ ጉዳይ አነጋግረናቸዋል። ወይዘሮ ቴንሽ ገብረ መድህን ማን ናቸው? የተወሰነውን ነገር ከሳቸው እንሰማለን። ወይዘሮ ቴንሽ ገብረ መድህን የዓለም ፀሐይ እናት ነዎት? አዎ። ሌሎችም ልጆች እንዳሉት ዓለም ፀሐይ ነግረናለች አሉ። ስለዚህ እስኪ እርሶ ስንት ልጆች ነው የወለዱት? የት ነው የተወለዱት? እርሶ ራሱ የት ነው ያደጉት? ይህን እስኪ ያስረዱ። እኔ የተወለድኩት አምቦ ወደ ወዴሳ የምባል ሀገር ነው የተወለድኩት። እድገቴ ግን እህቴ በስምንት ዓመት ያመጣችኝ እዚህ አዲስ አበባ አመጣችኝና እሷ ጋር ነው ያደግኩት። አዲስ አበባ ሳድግ እሷ የእሷን ልጆች ስትንከባከብና ስታስተምር እኔ በማይምነት ነው ያደግኩት። ተጮቅኝ ነው ያደግኩት። እዛም ተጮቅኝ ነው ያደግኩት። አሁን በዛ ምክንያት በእሱ ንዴት እሷም እየመታችኝ እያሰቃየችኝ ነበር። ከስምንት ዓመት በፊት እናትና አባቱ ጋር ነው ያደጉት? እዛ እናትና አባቴ ጋር ገጠር ነው ያደግኩት። ከብቶች አዛባ ዝቀን ማሳ ውስጥ አረም ያረምን እህል ስታጨድ ቃርም የምባል አለ፣ እሱን እየለቀም እዛ አደግን። ቤተሰብ ሰላም ነበር? አብረው ነው የሚኖሩት አባትና እናቱ? አዎ፣ አብረው ነበር የምኖሩት። ግን ሰላም ይኑሩ አይኑሩ አላውቅም። የስምንት ዓመት ልጅ ነኝ፣ ትንሽ ነኝ። ህልም ህልም ነው የምታይኝ። አምጥቶ በቃ እኔ ላሳድጋት ብላ እህቴ አምጥታ አምቦ ወደ ገጠር ወደ ከተማ ዳርቻ ለባሏ ዘመዶች ሰጠች። እዛ የባለ ዘመዶች ጋር ብዙ ጊዜ ቆየውና ወደ አዲስ አበባ አመጡ። እዛ ቆየውና ከዛ አመጣ። ምን ይመስል ነበር እዛ የነበረው ኑሮ?
አሁን እንግዲህ ምን አቀል ትንሽ ስለነበርኩት እዛ ይለኝ እሺ አሁን ከዛ መጣው ወርጉዝ ነበረች የመጀመረ ልጇን ወለደች እሺ እዛን ሰዓት ጎንፎ እንኳን አርግ ማብላት አልችላትም ነበር ሙቅ ያረኩ ነበር ማሳር ያረስኳት አሁን ከዛ እንደዛም ሆኝ ስታሰቃየኝ ስደበድበኝ በትንሽም በትልቅም ውሃ ቀጠነ ያለች ስደበድበኝ በስቃይ ነው ያደኩዛ የዛ ስቃይ ዝም አለቀቀኝ ወይዘሮ እቴንሽ ያደገችበትን መንገድ ስትናገር አሁን ድረስ የዘለቀ የቁጣና የቁጭት ድምጸት በውስጧ እንዳለ መረዳት ይቻላል። ከስቃይ ለመገላገል ብላ የመሰረተችው ትዳር የባሰ ስቃይ ያለበት እድሜ ልክ ጥምረት ሆኖ አረፈ። እነዚህ ልጆች የተወለዱት እንግዲህ በዚህ ንዳር ውስጥ ነው። ለምን ይሆን ይህ ትዳር በሳንካ የጀመረው? የድሮ ቁስል ሆዴ ውስጥ አለ። በጣም አልጠራም ያለ በዛ ነው። አሁን ይሄ ሁሉ ስቃይ ተዳረስ ነው አልጠራም ማለት። በወይዘሮ እቴንሽ የህፃንነት ልቦና ውስጥ የተቀረጸ ቁጭትና ንዴት እስካሁን አለ። መማር እየፈለገች አልተማረችም። እንደ ቤተሰብ አባል መቆጠር እየፈለገች ያንን እንድላላገኘችም። እንደ ልጅ የመታየት እና የመወደድ እጣ አልደረሳት። መማር ሲገባኝ አልተማርኩም። ትልቅ ቦታ መድረስ ሲገባኝ መንገድ ላይ ቀርቻለሁ። መሃይም ሆኜ ነው የቀረሁት። ህይወቴ መክኗል የሚል ቁጭትና ንዴት በውስጧ አለ። ይህንን በጅምር ቀረው የሚል ቁጭት ለልጆቿ ሰጣ ይሆን? ሰው መችስ ያለውን አይደለም ይሰጥ። በቃ ዱላ በዛብኝ። በቃ ምቆማሪ ጫወታል፣ ይጣጣል፣ ይሳክራል፣ ብር አይሰጠኝ። ይመተው እሱም ይመተው ተንበ። አረ በስማ አሁን እኔ ጉት ሲጨምት ነው እንጂ ተወኝ። አዎ ሰው በውስጡ ካለው ዓለም ወዴት ይሸሻል? ከገዛ ራሱስ ቢሸሽ የት ያመልጣል? እኔ እሱ ላይ ተወደኩት። አሁንም እኮ በእህቴ እንዴት ነው እንጂ ፈልጌ አይደለም። ስለዚህ ከዛን እንዴት ለመውጣት ብለው የገቡበትን ቤት ተመሳሳይ ነው። አዎ ያው ሆነብኝ። ያው ሆነ። አዎ ከእንግዲህ አልደላኝም ከድሮም ጀምሮ። ፍጻሜ የማያገኙ ቢዝነሶችና ግንኙነቶች ምንጫቸው ይህ ወይዘሮ እቴንሽ በውስጣቸው ይዘውት የሚሸሹት ቁጭትና ንዴት ይሆን? ልጆቹ እንዴት ናቸው? አሁን ይሄ ከዚህ ነገር የተቋደሰ ይመስልዎታል? ከዚህ አይነት ስሜት ከዚህ አይነት ልጆችም እድል ያው የኔን እድል ነው ያዙት። ይንገሩኝ እስቲ እቺም ትልቋ ስንቴ ነው ትዳር መቶላት? ሽማግሌ ይገባል። ሽማግሌ ከገባ በኋላ ይፈርሳል። እሺ የትልቋ ማለት ነው። ስንት ሽማግሌ ገባ፣ ስንት ይፈረሰ። ኑሮ አይደለም የሷም የትደርሳለች አልኳለች። ግን አብራለች አብራለች። አዎ እሺ አብራለች። እሺ የትደርሳለች አልኩት። እንደዚህ ሆነ ቀረች። እቺም የሷም ተከታይ እሷም ትዳር ብሎ ወስዷት ምንም አልሆነላትም። ተመልሳ መጣች። እሷ ምን ይባል? ሙሉ በሙሉ እሷ ትታለች ትታለች። ያው ለካው ልጅ ከልጁ ጋር ይገናኛል። እሺ ልጁን ተወስዳለች፣ ሳሳየዋለች። ግን በምን ትዳር እሱም ይወዳታል። ግን ትዳራሳች በምን ቢንዳላ አላቅ። እሺ እቺኛም ይው ዓለምም ይው ገብታለች። ምንም ደስተኛ አይደለችም። የልጆችም ትዳር የኔም ትዳር ነው ያጋጠማቸው። በጣም ይገርማል። የኔን ያው እንዳ ይጋባል እንዳሉት እውነትም ይጋባል። የነገር እንደንተ አዎ በጣም አስገራሚ ነገር ነው። አይተውታ ወደ በጣም አስቸጋሪ ነው ያለንበት። ከሷ ቀጥሎ ያለውስ? እሱ አሁን አግብቶ ነበር። እሱ እንደውም በደንብ ደግሼ ደግሼ እዚች ዓለም ተከታይ ነው። እሱ ወን ዱባይ ነበረ። ከዛ መጥቶ ዳርኩት። እሱም አልሆነላትም። ልጅቷ ዱርዬ የሆነች ተፋታሱ። አሁን ተፋቱ። እንግዲህ ደግሞ አሁን አዲስ አግብቷል። አሁን በቀደም ተትላንት ወዳ ተፈራረሙ አሉ። የእሱን አላቅም። ይሄም ትንሹም ደግሞ የመጨረሻም ያው ሴት ይይዛል፣ ብሩን በትኖ ይመለሳል። ግንኙነቱ ወደ ትዳር አምርቶ ወደ ልጅ ወደ መውለድ ወደዛ አይለው ወልዶ አልሱም አንድ ልጅ። አሁን ብዙ ነገር ጠርቷል። እኛ ፓተርን ያልነውን እንግዳ ክስተት ወይዘሮ እቴንሽ የኔ እድል ብለው ጠርተውታል። እነዚህ ወይዘሮ እቴንሽ ልጆች ወጣቶቹ ሄለንና ለምጻሃይ የሚታገሉት ፓተርን እናታቸው የኔ እድል ብለው የገለጹትን ፓተርን ነው። እሳቸው ይህን ፓተርን የተቀበሉት ካደጉበት ቤተሰብ ነው። እርሳቸው ያደጉበት ቤተሰብ ደግሞ ከነሱ በፊት ከነበሩት ካሳደጓቸው ቤተሰቦች ነው። እያለ ይቀጥላል። ሁሉም የተቀበለውን ነው የሰጠው። አይትኩስ ድንች ያቃጠለው ለሌላው ይሰጠዋል። ከባለቤታቸው ጋርስ ያላቸው ግንኙነት ምን ይመስል ይሆን? እስኪ እንመልከት። ግንኙነቱን እንዴት መግለጽ እንችላለን? አሁን ከባሉ ጋር ያለው ያለው አሁን አብራችሁ እንደ ባለ ትዳር ነው የምትኖሩት? መሀከል ላይ የተፈጠረ ነገር አለ? 7 አመቴ ነው እኔ መኝታኝ ከለየ። እሺ አዎ ትዳርም አበቃ ከሱ ጋር አልፈልግም ብዬ ለይቻለሁ ትዳርም። የ40 አመት ትዳር እንደቀላል
أمست ليجوتشن يفرّو تمرت اندزبت سايت أنا كأك من قلّي قومال ين علم صحيح بات أتو منجستو من يلو يهون بزيك الدايلاي أتو منجستو يعلم صحيح أبات مات سو يتنو يتولدوت انديتنو يدقوت ارغتي سودو ولاي تسودو أروغي أرادان يتولدكوت ناتي وزورة سناكيش هايلي يسبالالش عبباتي أتو دمادو يامون ميبالو ساچو اني كتولركو جمرو ناتي بهصاننتي نو كاباتي غار يتليچو تليتا ود ليلا بالاغبتا تنورالچ اني كاباتو غار تطالتو نو يتليايوت اه اشي ياستاوسالو ارسو سنتامت يونو نبر بزا ساي صانني اني بهصاننتي اياتي ناتشو ياسادغو يناتي ياباتي انات اشي غبايا وستي غبايا ينغدو زاساچو غيركو بنطلاچو غبايا ماكل نطلا يالبسوي جيرا تنيا بلوي نبر يصانوني اقاچال اساچو ينهغدو زاو غبايا بوتا نطلا لبسو اسو يبلالو اساچو نغداچون يكايدالو دزاين تاريخ وسو نبركوني سنور سنور ود 6 عامت منامن اكاما بيصانوني اياتي موت እሳቸው ሞቱ አባትና እናቶ ሲፋቱ እርሶ 6 አመትም አልሆነውት አይሆነ ህፃንኛ አላቀም ሲፋቱ አላቀም በህፃንነቴ ነው የተለያየሁት እሺ አያቴ ናቸው ያሳደጉኝ አባቴ ደግሞ እንደገና ሌላ ሚስት አገባ አያቴ ይያሉ በእንጀራናት ነው ያደኩት ያቺ ነበረች እንደና እንጀራናት ለአባቴ አንድ ልጅ ወልዳለች እሱም አሁን ከተለያየን ብዙ ጊዜ ነው በህፃንነት ነው ግን አውቃለሁ ነፍሴ ጸጋ ስላሴ ደማ ይባላል አሁን የት እንዳለ ቦንጋ ውስጥ ነው ምናምን ይባላል እሺ እና በህፃንነት ነው ተለያየ እኔ ከዛ በጅራነት አባቴ ሲያገባ ሴቶቹ ለኔ በቃ ብዙ ነገር በጅራነት በቃ ደስተኛ ኑሮ አልነበረም ምን ምን ይሆኑ ነበር የሚያስታውሱት ነገር አለ በቃ ተመት ከስትምርት ቤት ትንሽ ነፍስ ካውኩ በኋላ ከስትምርት ቤት ገባ እዛ ሲማር አሁንና እንጀራነቴ ስት ጮቁነኝ ወደ እናቴ ሲሄድ እናቴ ደግሞ ሄ ሌላ አባት ነው እኔ ጋር አትምጣ ትለኛለች ስትለኝ ከፋኝና በቃ እዛ ተክለሃይማኖት ገዳም ገባሁኝ ከስትምርት ቤት አሁን ተክለሃይማኖት አሁን ባለፈው ጊዜ የነበሩ ጳጳስ እሺ እዛ ሳቸው ሰንበት ትምህርት ቤት እዛ ያስገቡን እዛ ያደርኩ ትምህርት እየተማርን በተክስቲያንም ለሌለሊት ማህሌት ምናምን እየቆም እሺ ለዛ ስል ትምህርት ቄስ ትምህርት ቤት እየተማርኩ ዳሴ ማርያም ለዚ ያልኩኝ አደኩኝ እሺ ካደኩ በኋላ አሁን ሌላ ሚስት ያቺ ሴት ከአባቴ ጋር ተለያየች እሺ አባቴ ሌላ ሚስት አገባ ሁለተኛ አው እሺ ሲያገባ ያቺ እንጀራናት አሁን በቃ ከአባቴ ጋር ስትጣላ አርቄ ምናምን ተሰራ ነው ታወጣለች ቤት ንግድ ምናምን አላት ያንንም በሚተጣጣ ጊዜ አይምሮ አንተን ሲል እሺ ከአባቴ ስትጣላ እኔን ይዛ በጥርሷ አውቃ ባባቱ የተናደደች ንዴቷን በሶሎ በኔ ላይ እንትናለች ልጅ ነበርኩኝ በኋላ ከዛ በኋላ ተበሳጨሁና ትምርቱንም ትቼ አዲስ አበባ መጣሁ አቶ መንግስቱ በህይወታቸው መባቻ ገና ይህን ዓለም ሲቀላቀሉ ራሳቸውን ያገኙት ለፍቺ ቋፍ ላይ በደረሱ ጥንዶች መካከለ ሆነው ነው በርሳቸው ልቦና ውስጥ የተቀረጸው ትዕይንት ትልልቅ ሴቶች አንድ ትንሽ ወንድ ልጅ በጭካኔ ሲያጠቁ ከዚህ ስቃይ ለማምለጥ የተጠጓ ታያታቸው አብረው ተዘለቁት ለጥቂት አመታት ብቻ ነው የህይወት ልምዳቸው ያስተማራቸው ከሴቶች ተጠንቅቀው ራሳቸውን ጠብቀው እንዲኖሩ ፍቅርን አግኝተው ታያቁ ከዚህ መከራ ለመገላገል የመረጡት መንገድ እንግዲህ ወደ አዲስ አበባ መኮብለል ነበር አስገራሚው ነገር ግን እዚህም የተጠበቃቸው ህይወት የዚያው አይነት ነው ሰው ከራሱ አያመልጥም አይደል አዲስ አበባ መጣው እቺ ሲቲዩ ጋር ትምርት አስተምራለሁ እና አስተምራለሁ በአመት 20 ብር ከፍላለሁ ልብስ አለብሳለሁ እሺ ስትለኝ እሺ ብዬ ከሷ ጋር አንዲት ጎረቤት ልጅ ነች እሷ ስለ ችግሬ ስለአወቀች ይሄ ልጅ ብትወስዱ ጥሩ ልጅ ነው
እንደዚህ የተበሳጨ የተበደለ ስለሆነ ምናም ትትል እኔ መሄዳለሁ አልኩኝ አዲስ አበባ በቃ እዛው ነው ድርድሩ የተካሄደው እዛው ሶዶ አዎ ከዛ ነው ይዞም ይመጡት ወደ አዲስ አበባ እሺ አዲስ አበባ መጥቼ እቴጌ መስኩ ኦሮማ ጋራጅ እሺ እዛ አካባቢ ነው ሴትዮዋ ቤተሰቦች ከባሏ ጋር ተጣልታ ነበር እሷ ጋር ሲኖር ፍርድ ቤት ነበር እሱ የገቡበት ቤት ነው ከባሏ ጋር ተጣልታ የነበረችው አዎ ይዛኝ የመጣችው ሴትዮ የመጣችው ሴትዮ እሺ አሁን ተሳች ሴትዮ ከባሏ ጋር ሙጎ ስለነበረት ፍርድ ቤት በየጊዜው ከሷ ጋር ይዳል እሺ እዛ እንደዚህ ስልስል አስተምራለሁ ብለሽ አምጥተሽ ነበር ለምን ትምርት ቤት አታስገብኝ ምናምን ስትላ አርፈት ኖራላት ኖርም ያንተ ትምርት ቤት አስተምረና ብትፈልጊ አገር መልሽ ይሰዳለው ምናምን ብላ ምንድን ነበር ለሷ የሚሰሩላት እሱ ከሷ ጋር ፍርድ ቤት ይላልው እናቷ አሮጊት እናት አሉ ቤተክርስቲያን ከሳቸው ጋር ይርኩኝ እንደዚህ በቃ ቤተክርስቲያን እዚህ ጎላ ሚካኤል አለ እሺ አዎ ቤተክርስቲያን አዎ እሳቸው ጋር ይርኩኝ ጎላ ሚካኤል ምናምን እሳቸው እንትላሉ ከዛ ቤት ደሞ ሲመለስ ልብስ አጠባ ምናምን በቃ የቤት ስራ ምናምን ሰራለ ከዚያስ ከዚያማ ካንደኛው የዚህ አይነት ቤት ወደ ሌላኛው የዚህው አይነት ቤት እየተዛወሩ አመታትን አሳለፉ በመጨረሻም ስራ እየሰራሁኝ በቃ እንትን ይያልኩ እንደዛ ስልስል ያደኩ ምን ይያልኩ መጣው ከዛ እንደገና አሜሪካን ግቢ እሺ እዛ መጣው አልቤርጎ ምናምን ማከራይ ሴት ተቀጠረኝ እዛ ሳከራይ እዛ ሲያሳ እዛ ጎረቤቶች አንድ ቆርቆሮ ስራ የሚሰራ ሰው ይነበረ እሱ ደግሞ ቀንቀን ማታ ማታ አልቤርጎ ሰራለ ቀንቀን ሴትዮዋ ሰውዬው ጋር ስራ ማራለ አሸንዳ ስራ ምናምን እዛ በቃ በዛ ነው ኑሮዬ እንደዛ ያለኩ ስራ አሸንዳ ስራ ተማርኩኝ አሸንዳ በየዙሪያው ሰውዬው አስተማረኝ ከዛ ሲትና ራሴን በቃ የመቻል እንትን ጀመርኩ ከዚያስ ከዛ ከሷ ጋር ተገናኘን ብዙም በፍቅር ልዩነት ምናምን ሳይሆን ዝም ብሎ በቃ ትዳር ለመያዝ ምናምን እሺ ከዛ ትዳር መያዝን እንደ ማዕረግ መገለጫ አድርገው ነው ያሰቡት በዛ ሰዓት በቃ ያንዲ ብርም ጥሩ ስለምናገኝ እሺ በቃ ወዲያ ወዲህ እኔ ዱ በቃ እጣጣለሁ ያገኘነው እናጠፋለን ለዚህ ከሚሆን ለምን ትዳር ስብስብ ለማለት ጥሩ ነው ብለው ነው ጥሩ ነው ለማለት እሺ እሷን እንትን አንድ ጓደኛ እንትን ብላኝ በዛ አመካኝነት ተጋባ በፍቅር ማጣትና በሽሽት ያደገው ወጣቱ መንግስቱ በቁጭትና በብዙ ንዴት ውስጥ ካደገችው ወጣቱ አቴንሽ ጋር ተጋቡ ፍቅር ማጣትና ቁጭት ባንድ ጣሪያ ስር መኖር ጀመሩ ይዋለ ያደር በልጅነታቸው በውስጣቸው የተቀበረው ፈንጂ እየፈደዳ ጉዳት ማድረስ ጀመረ የፍንዳታው ፍንጥርጣሪ በህፃናቶቹ የውስጥ ሰውነት ላይ ጠባሳ የተወ ኑሮ ግን በዚያው ቀጠለ ፍቅር የሚባል ነገር በቃ የለም ዝም ብሎ የለበጣ ነው በልጅነቶስ አሁን ዝም ብሎ እርሶ ሲያስቡ በልጅነቶስ ፍቅር አግኝተው ነው ያደጉት አረ ምን ፍቅር እየተሰቃየው ነው ያደጉት ፍቅር እንጀራናት በእንጀራናት ነው ያደጉት የፍቅር ስሜት በውስጡ አያቆትም ከልጅነት ጀምሮ አረ ብጹም ፍቅር የሚባል ነገር እኔ እንጃ አሁን አብራቹ አላችሁ ወይስ ጋብቻችሁ ምን ይመስላል አሁንም እኔ በማከለ አብረን ስንኖር ልጆች አፈራን ልጆቹን በቃ በማየት እንጂ ከሷ ጋራ የፍቅር እንትን በፍጹም ድብጉዝ ውስጥ የለም ፍቅርን እኮ ከልጅነት ጀምሮ አላው አላው ስለዚህ በቃ እኔ ስናገርም የመናቅ እንትን ከኔ ተተለይታ አልጋ ከላይ ወደ 7 8 አመት በላይ ነው እኔም ደግሞ አደጋ ደረሰብኝ በመበሳጫለው በቃ እሷ እንትን ስትለኝ ጠጣ ይለኝ መጠጥ ጠጣለው ወደ መጠጥ ነው ሲሰራውን ጠጥቼ ገብቼ ጭቅጭቅ አልፈልግም መተኛ ከሰጡኝ ይበላለው ካልሰጡኝም እንትን ላለው ሁሉ ነገር ወደ ውስጥ ነው እርሶ ጋር በቃ እና በቃ በዛ ደስተኛ አይደለሁ በብዙ ድገቴ ጀምሮ ደስተኛ አይደለሁ ግን ልጆቼ ሳይ
نزل الجوش انت ترجع يميل يهود انت نوستي انت نيران بنجرانا تاون انسان تيجي لا لا تهدكنا نزل الجوش تلاقي تو بنجرانا ليادو يلي لاون سو بيتي يايو يميل سميت وستيال يا تبع سانون قدي هون يمرك هذا بنعلم صحيح وتوست مكراي هون باتشو بزو يترالو يترتاجوني هالفري آفرو جنيونا توست جبالو مثلا كل قط ما جوال يهين تلالا في باترن هيلن يهون نجار بلاجلس أولج. علمت أيام ستنجرن كبيزنس كار بزو نجار إن دمك كرج. كمت أجيب درس بتأم بزو نجار وستن دالنا فيك نجران عليه. ليلو كم من دزيو ميادر بزو نجار على بيت سبوجات جوز. جن بتأم عند ميادر قاتشون عند جلس يهون. لما يت ما يشجر نجار كلهم كجنيونا تجار بتهازة يالله فاتو بتمان جدال. كانش أنتي يوم جمر أولج نش. كانش كتلو يلومان. سنة سلة تدارو أترى تدارو أنت ليتانا يلتشي كلت سلة علم شيت علم ما يعاونه بكرة زي بقى اللي جواك تامه ما بوه على نو يم نجار عبرو منور الجمر وتنجي هاي نور من أبدر تلايتو نبر منوت كسوة كتلو يلو سلش سلش ما عجبتو ياو تروس ميت عن نبر من ين برو ميستوكا تلايتو هون عديس كذا بتجلو ليش كذا بتجلو مدمو تمرات من عينت بقى هيوتنا علم صحي دغمو عينت لا تلوالج اوكي اهون سلاجنيونه ستاورو بيت وسط بتلي اقدم بلشال اغبچي تدري تكوي اندزي ما ارغ ما يتفلقالو بلشال this is the wish اوكي ይሄን ነገር ቤተሰብ ስታወሩ ቤት ውስጥ በተለያየ መንገድ እንዴት ነው የሚንጸባረቀው ወንድሞች በህቶችሽ በቤተሰብ ስለግንኙነት ስለጋብቻ ምንድን ነው የሚባል አሁን እና እናቶ እናቶቼና አሁን ትልልቆቹ መሃል ሆነን እንደዚህ ቡናም እየጠጣን ምናምን ቤት ውስጥ ስናወራ ሲጀመር በቃ አይነት ነገር ነው የኛ ቤት ነገር በእንደዚህ በግንኙነት ጉዳይ እና እንትን ምንድነው እንደሆነ የሚባል ቋንቋ አለ አይነጥላ አለ እሱ ምን ሳታለበት የኛ ቤት አይነት ነገር ይህንኑ ፓተርን ወይዘሮ ቴነሽ ደሞ የኔ እድል ብለው ጠርተውታል ለልጆችም እድል ያው የኔን እድል ነው ያዙት ይህ በዚህ ቤተሰብ ውስጥ በተለያየ ሲያም የሚጠራው ፓተር በባህሪው በህፃንነት እድሜ የሚገባና ያ ህፃን አድጎ ነፍሱን ሲያውቅ የሚገለጥ ወደሚቀጥለውም ትውልድ የሚዛመት ደመነፍሳዊ ፓተርን ነው በዚህ ቤተሰብ ውስጥ በተደጋጋሚ የሚከሰተው ይህ ደመነፍሳዊ እጸጽ ካለፉት ትውልዶች ማለትም ካቶ መንግስቱና ከወይዘሮ እቴንሽ አሳዳጊዎች ወደ ነርሱ ከነሱ ደግሞ ወደ ልጆቻቸው ማለትም ወደና ዓለም ጻሃይ ዝምም ከተባለ አራተኛ ትውልድ ወደ ሆኑት የነ ዓለም ጻሃይ ልጆች የሚወርድ ተዛማች ባት ፓተርን ነው አሁን እዚህ ላይ መቆም አለበት ምንም እንኳን ይህ ፓተርን በዚህ ቤተሰብ ውስጥ በግልጽ የተገለጠው በጋብቻና በስራ ውጤታማ ዓለም ሆን ውስጥ ቢሆንም ውሎ አድሮ ወደ ሌሎችም ይህውት ግጽታው ሊዛመት እንደሚችል ይታወቃል የዚህ ፓተርን ጉልበት የሚሰበረው የሆነ ያለውን ነገር ይህ ቤተሰብ በደንብ እንዲረዳና ህይወታቸውን በተለየ ብርሃን እንዲያዩ መርዳስ እንችል ነው ይህንንም አሁን ካለም ጻሃይና ከሄለን ጀምራለን አለም ጻሃይና ሄለን እንኳን መጣችሁ አንድ በአንድ ስናወራ ከቤተሰባችሁ ጋር እኔ የገባኝ ነገር አለ እናንተ ምን ያህል እንደገባችሁ አላቅም ያያችሁትም ነገር ይኖራል በያስባለሁ እኔ የገባኝ ነገር ሳልነግራችሁ በፊት እናንተ የገባችሁ ነገር ብትነግሩኝ ከዛ በኋላ እሱ ላይ ሂስ ባረግ በጣም ደስ ይለኛል አለም ጻሃይ መጀመሪያ ስትነግሪኝ በጣም ኢምፕረስ ያደረገኝ ነገር ትልቅ ህልም አለሽ በዓለም አቀፍ ደረጃ መጠራት የሚችል ወይም ደግሞ በዓለም አቀፍ ደረጃ ስታንዳርዳይዝ መደረግ የሚችል
የምግብ ዞንና ጁስ ጋርደን ሊኖርሽ እንደምትፈልጊ ነግረሽኛል። ይሄን በደንብ አርገን ከለጠጥን እስከምን መሄድ ይችላል መሰለሽ? ፍራፍሬዎቹ እስከሚመረቱበት ማሳ ድረስ መሄድ እንችላለን በዛ በኩል። በዚህ በኩል ደግሞ መጥቶ ተመጋቢው ፊት እስከሚቀርብበት ፕሌት ድረስ መሄድ እንችላለን። እዚህ መሐከል ማአት ቢዝነስ ነው ያለው። ይሄን ካሰብሽበት ምናልባትም ትንሹም ይጀምር በጥቂት አመታት ውስጥ ግን በአፍሪካ ጎልቶ የሚታወቅ ብራንድ ልትመሰርች እንደምቺ ምናልባትም ሰዎች በወረፋ መጀመሪያ ሰብስክራይብ አድርገው ምናምን የሚጠቀሙበት አይነት ሰርቪስ ቦታ እንደሚሆን በተለይ ደግሞ ኦርጋኒክ ካረክሽው ሊሆን እንደሚችል ይታወቀኛል። ምንም ጥርጥር የለውም። ለዛም ይሆን ትጋቱም አለሽ ኢንስፒሬሽኑም አለሽ። ኦልሬዲ አንቺ ውስጥ ያለውን ነገር ነው የነገርሽኝ። እኔ የፈጠርኩት ነገር አይደለም። ሊያግዙሽ የሚችሉ ወንድምና እህቶች አሉሽ። ይህን ህልም አሳክተሽ ማየት በጣም ፈልጋለሁ። የእውነት ደግሞ ማሳካት ትችላለሽ፣ ምክንያቱም ትጉ ሰው ነሽ። ከልጅነትሽ ጀምረሽ መስራት፣ መትጋት፣ መታተር ማይሰለችሽ አይነት ሰው እንደሆንሽ አውቃለሁ። ግን በሆነ በማታውቂው መንገድ የምታወጪውን ያህል ጉልበት ያህል የምትለፊውን ልፋት ያህል ውጤት ከማምጣት የከለከለሽ ነገር እንዳለ አንቺም ታውቂዋለሽ። እስኪ እንዴት አያችሁ ቤተሰባችሁ ውስጥ ያለውን ፓተር? እኔ አሁን ስፔሻሊ ይሄንን ነገር ማድረግ አለብኝ ብዬ ከወሰንኩበት ቀን ጀምሮ ኢቨን ፓተርን ምን እንደሆነ ምን እኛን እየመራን እንዳለ ቤታችንን ምን ጋይድ እያደረገው እንዳለ አላቅም። በእርግጠኝነት እንደዛ ነው የሚሰማኝ። አሁን አላቅም ነበር። ይሄን ነገር ግን ማለት ውጤት መምጣት አለበት፣ ለውጥ ያስፈልገናል። ለውጥ ብቻ ሳይሆን አሁን ለምሳሌ በቤተሰብ ግንኙነት ሰላም የሆነ እናትና አባት ከሆነ ዛሬ ተጣልተው ነገ ተዋደው ከዛ ከነገ ወዲያ የሚጣሉ አይነት ሳይሆን ሁል ጊዜ በቃ ሁሌ ሰላም፣ ሁሌ ፍቅር፣ ሁሌ መተሳሰብ ያለበት ቤተሰብ እፈልጋለሁ። በራሴም ግንኙነት እንደዛው፣ በስራም ደግሞ የሆነ ደረጃ እሄዳለሁ አለኝ በቃ ብዬ ስል ዞር ብዬ ሳየው የልፋት የድካም ያህል ነገር ይሰማኛል። ምክንያቱም ውጤቱ የሚያረካ ስላልሆነ እንደዛ አደርጋለሁ እና አሁን ላይ ነው ስፔሻሊ አሁን ይሄ ኢቨን ፓተርን አለ አስተዳደግ ነው ልጅነት ላይ ነው ምናምን ሲባል ወደኋላ ተመልሼ ልጅነቴን አይና ሁሉንም ነገር አላስታውስም። ኦኬ ኢቨን በስሜት ምን እንደውም እንዴት ነበረ ልጅነቴ ብዬ ጠይቅ ያለው ቤተሰቦች ነው። እንዴት ነበር አክት ማድረገው ልጅነቴ ላይ ምን ሞክር ነበር ምን አልሞክርም፣ እነሱ ናቸው የነገሩኝ እንጂ ሙሉ ለሙሉ ወደኋላ ተመልሼ ያስታወስኳቸው እያንዳንዱ ነገሮች አልነበሩ። ግን በቃ አሁን ምን ገባኝ፣ የእናቴን ሳይ የአባቴን ሳይ በፊት አንተ እኮ ጥፋተኛ፣ አንቺ እኮ ጥፋተኛ። ስፔሻሊ እኔ እናቴ ላይ ነበረ በጣም ፎከስ ማድረገው። እሷ ተናጋሪ ናት፣ እሷ ኃይለኛ ናት፣ እሷ እንደዚህ ናት ምላት እናቴ በጣም ታሳዝነኝ ጀመረ። እሷ እኮ አይደለችም ይሄን ያመጣችው ያደገችበት አካባቢ ነው እና ያ የሰጣት ነው ብዬ በቃ እተዬ እንደ እተዬ የሚያሳዝን እንደ እተዬ ነው ምላት እናቴ እና እንደ እተዬ የሚያሳዝን ሰው የለም ማለት ጀመርኩኝ። አባቴን ሁሌ የዋህ ልክ ስለማደርገው ልጅነቱን አላይም ነበር። አታውቂም ነበር? አላይም። እንዴት አድገክ ነው ምናምን አለለም። ምክንያቱም እሱን አሳደገችው ብዬ ማስባት እናቱ ስለነበረች እናቱን ቅርብ ጊዜ ነው ያጣናት። እሷን አውቃታለሁ በቅርበት። የዋህነቷ ቤተሰብ ወዳድነቷን ምናምን አይ ስለነበረ ኮምፕሊትሊ የመሰለኝ አባቴን ያሳደገችው እሷ ስለሆነች የእናቴን እድገት ግን ወደኋላ ሄጄ አላየሁም ነበር። ግን ታሪኳን በደንብ ስመረምር ስፔሻሊ ይሄንን ሳምንቶች በጣም ያዘንኩት ለእናቴ ነው። ጥፋተኛ አድርጋትም ስለነበረ ማለት ነው እና ይህ ስሜት ተሰምቶኛል። የአባትሽን አስተዳደግ ታውቂ ነበር? አላውቅም፣ በፍጹም አላውቅም። እንደውም ጥያቄዎች እንዴት ነው ማለት ሁሉም ነገር የመጣው ከልጅነታችን ነው ተብሎ ወደኋላ ሄድኩኝ እና እንዴት ነበር ግን አንተ ያደግከው? እሷስ እንደዚህ አድጋ ነው ብዬ እናቴን ብዬ ሱስ ጠይቅ። ኦፍኮርስ የሱም ከባድ የሚባል ነበረ። ራፍሊ ነው የነገረን፣ ግን አባቴ የሚያሳዝን ነበር እና እንዴት ነው ልጅነታቸው የተሰራው ነገር። አሁን እሱ ብዙ ጊዜ እኔ ብር አላወርሳችሁም፣ ብር የለኝም፣ ገንዘብ አልሰጣችሁም፣ ንብረት የለኝም፣ ንብረት አላወርሳችሁም፣ ነገር ግን ተማሩ ይለናል። ትምህርት እንድትማሩ ፈልጋለሁ ይላል። በልፋት ውስጥም ቢሆን የምንችለውን እየሞከርን ትምህርት ቤት እየሄድን እየመጣን
إنيا هون من أينت بيت سبيزن بيجود وحالا تمل شيء راسين ساي of course بقى ترونا كرهون لمسالي بماتيريال ترو ماتيريال تمالتو اللي بمن بلا بمن تتأهلونا كرهون اللي إن يتشعل عندي هونو تدرجو يتمشاشنا كربينور أرجت إن يعني يعني إذا سلم النادك أون لاي أون تيجي مي فترة بنا كر عينور بيجي أسبالو نهون كزامي متعنو مسلينجل ناتاچن للي تأسر عن ستنستا ويكوشنانات ويجيبي مترجع لبات ويا بابا متكلوها ما تتطلبات بتشا سرانو بتواتنستو عندو مني هذه سان متلفوني هل أنا درجم جن ستيل بتلاقيه من قدم بيهون مسرات بمنفلقون كر أيام متأم ميت أفعى بيهون ستيل تقلينو يعلنو بيجينو ماسمة أيها كومبليتلي دمو ما تفاتن ده ميتشل منالو ده ميت أفعى مركتين بتككل هيلنس من عيشهون عنديو ي بيت سبون بحري قلتش لكن عند قلتش ما لازم بيت سبون عند سوارجش بحري ونديتنو من دنو هي بيت سب متوقع بتنقل بتباي تكلالون باتن لما يتمكرش على بيت سباتو كلاي جمرو كباتو كبات الناتاتو جمرو ولا تاج مالت يعني توصلنا باللبت مالت يعني سلامونا قرب يبلت السنة قلنا ولا تشرم ياو عندنا قركو بقولوا ميكات كلاجنا جمرو ولا تشرم جيت عارنا زيد درجة مين درسنا أوناتنا نا يا ناتين بتأمنا متترى نا يسوع من تني مثلاً يعني أنا من دزيون دن جابامي أدركان إيشي عندنا ترى ما أدركان ميسوانا سلامو بيبلت باينور ما أدركنا نا سلامو دم يبلت أبي نور نور يعني بزاو بلفات هاتشن يتن نايتن درسالن بيا السبان نا يعني مي مثلاً يعني سلام ما أتعطنا عندنا أوكي بسرعة ما أنتن مايلا تذكر يعني أيه تذكر من دنو مثلاً شو عندي يسوع 85% قدما مع النتو مسرّه إسك سرّولة تمت الميلين. كادجة بحالا مينورون هيوت 85% قدماون وطئتون هيوتون جنيونتون غريون باهريون كلن نجارون مياسترا درو مع النت 85% ميجنبوا جنبا تكلا بالمسات سرّولة تمت قدما. نوم أبزانيو كسمت تمت بتاج. يا نجار مسرّه. يا يتسرّوا نجار بمسرّ بسات هزانو. منم سلام معك قبتو يدبك الوسط لجو عدقو نفس سياوك ياي قبو نقر سلام يدبك كيتنا بمتا يتاوك كذابو هلا لجو منوري جمرال تمرتبيت كونة تمرتبيتي قبال يميامت اووتيت كقوادينيو تشوغاري اللوغنين ينف غنا تتاكي اللون تمارينو منقرش ميوسنو وسطو بتاكمتو بتاستو ملك لاين راسون زك عرقو ميملكت كونة قادني يوتشوم يعني ننو نقرنو مللسوم يانس أبارك كلنا إيه إنيا ومن نور بيت علم مللسوم يانس أبارك كلنا إنيا يهون نو نقرنو بوست بقول من مالتنو يني ميست إني نو يمتساعي ين نانت بالوج نانت نو ميساعي واجو سلذي سو بالون وين ميستون سايون ملوت على بيت راسو نو مالك السوسي لوت يعني تلوت عن ملك ميساعي نقر في اللي في طول المدة عليك لكن ده مستوى مالت عون هين ساعي تينش يا دقيت بتن من قرط أيقوني إن داو في اللي في ذي لا تكمل تاسع توران يونت أي تنشية تصفيلات سيتليج سالوات سكي تينش إن تنش أرجعتشو إذا أنا أرجعتشو سالوات جنا بس من تامتو أنا وتوسطة لهتوا بالزمن روتشي تسيبك كذا وهلا دمو كسوادمو وسرد جاتو ردي سبا ما تانجدي هيوت إن دم الشاشان إن دم التمار إن دم التاوت يتسطات ذا ساعات متى بفيت يتسطاتن تصفى اندمتنور نو ارغا يمطاچو كمطاچبت غزي جمرو گن اهتوا ستول ستارس ممار ستفلق لجوچوا سيمارو يايش باينو ام ساعات ممار ستقر ستتدبدب ستمتا اتتاياچو ميونه كورنر لاي قوما ميونهون نغر يايچ مقوتاتر ماچلو عالم نو كغلبتوا بلاي بزي عالم وست كمنادرنا ودا وسطوا كمامك بستقر متارغو نغير يلا غلبت يلات من يعني النغر متلوطبك غلبت يلات اوقات يلات متتوقو زمد يلم يالاتنا متتوقات زمدوا اهتوانا تابرا ينبرچو ايهنن ودا وسطوا يا بسلچو ميادگچو كذا ادگچ كادگچ بوحالا كسوا بيت ستوطا شوراب مسرات جمرچ يالا درگچو نغير يلم كمركاتو شمكور تشكمه سفر درس ابتتا اسكمشي درس
منم يال تاجلتشو نقدر يلا معهم كوا بردو يشت كوينو بلا نقدر نعمله كيوتوان ستجلس وبمن دينو متوقع وستوي بملفات بتأم لفات إني أسونات كيوتوان ياشاش اللي نعمل بلا يسبب تشو نقدر لاي بمولو تكلا لا نقدر وانا متوردو سفر كلوي مسكر ولا تلبت أنت هتاري صندونج إيه باند بكل كلو سو بيهونو يمن منيو نقدرنا يسوم باتر نجسنا يمن ماله مسلاجو وسط أيلون كوسيل متشافينه بولت منقدر عندنيو مياسر السات نقدر لاي راسوان ينفست بمارك يام سران فلازم بتوات الناس عليك عم شتات تاني عليك كلو كل جزء يهونو نقدر ستاركو متاجينات سراون يسرج بالك بس ساعات أتاستا وسوم مست أيلون نقدر فلازم عندنيو يعني كوسلان متشاش بيت منقدر بمت أمد من سرالة عندنيو منقدر هنا ولكن تنيا ودمو كسوتش ألو سوتشين بمك قطع ترنو. أهون عندي جيني يونتو مي متى أوزي كانوا وانات. السامن دينو. داين كبات سلمت فلقي أبوتا. تجينا هيزا ركتا نو يانن نجر ما ماكاي متفلقي. وبتالي كبات هاتو كربا لا جيني يونت. كنترول بمارجنا بسرالة بمت أمد. هي وركوليك بمهون نو. كذا قصلام متششو. بل إلى بقول لكم ودا بات هاتو سنيد. أبات هاتو بتأم. يترجعك فيتون راسوس تاود يوهنة متانة بوبت أبرول مهون مايكابد أين تسون ودادة جبت بوتها داجست ملكة توجد جناس يسدي استمت تسأن سهون بفيتنو أباتنا أن تيتلاقي من الباتاري كون سمت أشكر عليك هنا تركت تقول مين مسلين بدن بناكو هذا ولا تلاقيو آتو جا مارك جمر يا باتو نات جا مارك جمر ساتشو دمو تنش كو يتو موتو ندوم سياستاوسين سينغرين ينبرو نغر بتام بتام يغرمال غبيا وست تشريتشارو سرات سرا نبرالنا نطلا تالبسنينا غبيا وست اني نطلاو سروني يبلالو اسوا سراون سرالچال بزي اينت منغد يادغي ياله دنگت اسوا دمو موتچ كذا بوالا كا ودا اباتو تملسو كنجرا ناتوچو غرمنور جمر كسيتوچو ماكل اندوا يغيسساچو بتام استاوسو يگلصوت نغر اريكي تاوتا نبرال ከዛ በኋላ ያንን አረቂ ያወጣ ይተሸጣለች አንዳንድ ቀን ትጠጣለች ማለት ያን አረቂ ካባቴ ጋር ተጣልተው እሱ ወይ ሆነ ነገር አርጓት ከወጣ ተመልሳት መጣና በጥርሷ ተነክሰኛለች አለ በጣም አቢዩዝ ያረገችው የደበደበችው ነው ያደገው ከዛ እሱን ለመሸሽ ደሞ እንደገና ወደ 15 አመት 16 አመት እድሜ ላይ ሲደርስ ሌላ ባል የሌላት ሴት ናት ይወሰደች ወደዚህ ወደ አዲስ አበባ ከተማ ትምርት ቤት አስገባሃለሁ እንደዚህ እንደዚህ አደርግልሃለሁ ተብሎ ነው የመጣው በኋላ ላይ ግን ያ ሁሉ የተገባለት ቃል አልሰራ እና በመጨቆን ውስጥ ነበር ሲኖር የነበረው ከዛ ሌላ ቦታ ከዛ ሌላ ቦታ ያለ ነው ሲቀጥል የነበረው አልጋ ቤት ቢርጎስ ያከራይ እንደነበር ታቀላችሁ እኔ አላቀም አመርካቶ አመርካቶ ብዙ ብዙ ነገር ነው ቢሰራ በጣም ብዙ ነገር ነው የሰራው እናንተ ምናልባት አሸንዳ ሰራ ነበር ብለዋል እሱ በደንብ አርካችሁ ልታቆት ይችላል በጣም ብዙ ነገር ውስጥ አልፎ እድሜው ሲደርስ እና ሰዎች ወደዚህ ሁኔታ እንዲያመራ ሲያደርጉት ከነታቸው ጋር ተገናኘ እሱም ከነቆስሉ እሷም ከነቆስሉ ማከለ ላይ ተፈጠረ ምንም አይነት ነገር የለም ከዛ በኋላ ተጋብተው መኖር ጀመሩ ከመጀመሪያው ቀን ጀምሮ ነው ችግሩ የተፈጠረው እሱ ምን መሰላችሁ ከልጅነት ጀምሮ ፍቅር የሚባል ነገር አይቶ ያውቃል ማለት ሰው ባባቱ መናቱ ይታቀፋል አሁን እንደዚህ ልጅ ማቀፍ ቀላል ነገር ይመስላል አይደል በጣም ትልቅ ኢምፕሬሽን ያለው ያደገው ትልቁ ሰው ላይ ትልቅ ኢምፕሬሽን ያለው እግር ላይ አስቀምጣችሁ አንገቱን ወደ ልባችሁ አስጠግታችሁ ማቀፍ ታክፎ ማደግና እንደ ጠላት ጭንቅላ ጭንቅላቱ እየተከረከመ ማደግ በሁለቶቹ ሰዎች መካከል የሰማይና የምድር ያህል ልዩነት ነው ያለው ምንም ፍቅር የሚባል ነገር ሳይ ነው ያደገው ትልቁ የሱ ኦብጀክቲቭ ትልቁ የሱ ግብ ፍቅር ምክንያቱም የሌለው ነገር እሱ ይሄንን ያገኘ ሲመስለው ምንም ነገር ይሆናል ይሄን ያጣ ሲመስለው ከዚህ ነገር ወደሚገለግለው ቦታ ነው የሚሄደው አሁን እንግዲህ ይሄን ቁስል እንዴት ነው እሱ የሚያክመው ብላችሁ ካላችሁ የሱ አፕሮች ደግሞ አቮይድ ማድረግ ነው አቮይድ ማድረግ ማለት ትቶ መሄድ ወይም ደግሞ ከዛ ነገር ፊት መሸሽ በመሸሽ ነው ያን የሚያደርገው አንዱ ምሸሽበት ቦታ መጠጥ ቤት ዝም ብላችሁ ፓተርን ውስጥ ተመለከቱ መጠጥ ቤት ያሉ ሰዎች በጣም ቺርፉል ናቸው በጣም ይገርማቸው ነገር ምናልባት ሄዳችሁ አላወቃችሁ ይሆናል መጣጥ ቤት ያሉ ሰዎች በጣም ጥሩ ጥሩ ነገር የሚናገሩ ተጫዋት እንጂ ምናምን የሚሉ አይነት ሰዎች ናቸው
إبيت هاتاون فكر زانو يكاكس عندنيا بيمت أنورو بيت ما ننوم يعني يوم الجمرة ميستون نوم يعني السوا سلام سلامات ومن مالتناو قصلو سلام بتنكابد الزاوي كوي لكن دمت تهودا مو تشيك تشيك ألف لقي مني تاني على الله سلذي بمشاشنا بمسور نصورة مو السوا بمقطع ترنا نجروا تشبه قطع تراسر بمعرقين ولا تقطع تر متفلق السورة مو كقطع تراسر وتشل موتات يم يدرجون نجر بمعرق ما يب بمشاش كمارو لي تجاوتنا برد الله عن كمارين متت بيت هيدو متت متت أتم عندنا تبهرين يلا شو شيت ميدرج بجو بتوجنا شو نزيب بتوج كمان فلقوا نجر منشاش بجو بتوجنا شو سنمت عدم مو مقبلة نكلفناه نكلفوني تانيال باقين بلاله بلاقين من ما يمسلين مال بزيانة ما جنوا ولا توجوا منورد بس وعين ستي تتو ممتعتو النا من مساير متنياتو ندنك أتم جبر عند جدًا دم ما يسات وبيتوس دالو نجار من مسومة تطنا زالو قادنيو تونجي جدًا دم ما يسات وسواتها كوم سوس دالو نجار السودا جمو السواب فكر بتسات أي نورو متت بيت راسو عليهم انترفيو ساتوني على دزب متت بيت عليهم نبر السو السواب تقبله ينا فكر بتسات أي متت بيت عليهم بيلال السواد جمو متلالج السو متت بيت هالو سووش ناتو قادنيو تشو متت نونجي قادنيو نا بيت سبو سلا بيت سبنا سلا ليلة ونقدر جدا ينو إنديت إندي هاي نت هيوتوس تنور على لون خلاص توجم قدراتو تشاؤون لما اللي عينه يتتكامو بات عندنا وليلةون شجر بياي نقول توجم إرس بس هاتو بيتتكامو من على باتن تلك بوطلاي مدرسة جالنا بره هي لنسي يهون سلا لون نقدر يالله ملكة ثامن يهون عهون يهم باتر رسن قاچو يتوقع مسلا يتوقع مي قاچو بعلم ساي هيوتوس يا بات هاتو إنرجينيال بانشوس ين نادا تشون الجنيال. إسكي ولا تاچو ماكلا لون جرينيونت. أونستو ناچو ثمانيو ناچو إسكي نكرس. لب لا لب بندين ناچو. وناتون بيجانو بتنا قروي مالت. يعني بوكلي ترويد الله. بزوج زياؤن إني ناسوان إن بيتوست من نجازو. إيشين؟ نعمل يا ب بميت علم ساعات. سوا ودا سنو متادلو. نيدا مو لا من دزي هو ناتك كلين يانا قرمو هو نلبت. سوابيني بمايو مالتنا بناتيني بمايو نو زهوني ساينو سوايل لچم بيبوتاو مالتنا وي بازار ميداتنا تالچنا بيتاتات بزو گزات تقمت انچي بتكبر قايشو نغر تنستش تنسچي دانينت سچالش اني بتكبر بايوت ببيت وست اسوم لمن دزيون انت اندزي بتارغات اسوام اندزي بتونالچ بميل متسل لنا تواگزا نو بلا نو سوا اني ننت متلي اندي اسكمن لاي درجه مدرس انچلالنا يالچو اسوام مالتنا ولا ولا تاچو مالت اي يا بيتي صار كففف درجه مهون علبت قلنا نبر كزي بفيتم بتام يكرم لا لا يا درجه ودي انه متكففلوت اند لجل تكففلاچو لتلاي مالت لا هو اندزا ما تسو متكففلنا ودي مدناتو مدنات بيورنا ودا ابات بيور ودا ابات عيدت نبر ستري نبر وبفيت مالت لا اشي بتام انا ليهم يا نجر بتام يانادنيا انديت اندزا لتل تشلالچ لمن مهون علبت النجر اني اسكالو بيت وسط درس مايو نجر تككلنيا نو مفرد يالبت لأنها أجزانو مثلين بزوجي تيالش دمو تكتايا سواء من دزانو بقى لك لأنها أنا متأجزو عينتنا ميلو نيني دام ولا توجم إيش أنا دمو دامن الناتني في اللي في سبا مايونا قرنا مرة رات كتير يودك موات من بلوات يونا قرتك أماري سيد درج بات عند راسي ساسموني من عند دالونا مرة رات على بات في اللي جبيون سيام ما تربو بتطب سجونات بس هتجلس متى እና ያ ያ ነገር ነው ቺጌ ነው ማለት በቃ እችላለሁ አንቺም ትበሳጫለሽ አይደል አዎ በጣም ነው በሳጫው ነው አንድ ጊዜ እንደውም ራስሽን ለማጥፋት ሁሉ እስከምታስቢ ድረስ ደርሰሽ እንደነበር ተናግረሽ በጣም በቃ ከውጪ ሲታይ ጥሩ የሚመስለው ይሄለንና ያለም ፀሐይ ግንኙነት በቀጥታ በእናትና በአባታቸው መሐከል ያለው ግንኙነት የሚያጸባርቅ ሆኖ ታይቷል ከዚያም አልፎ የቤተሰቡን አባላት ወደ ሁለት ተቃራኒ ዋልታዎች ሚስብና የሚያለያይ እንደሆነ ማይተናል ስለሷ ምንድን ነው ያለሽ ምንድን ነው የሚሰማሽ ስለሱ እንዴት ነው አሁን አልጣረችም ቤተሰባችን ለማገዝ ምንም ሙከራ አላደረገችም ይያደለም አሁን ፖለቲካው ያጠራል አለ ፖለቲካው ቀጥታ ቀጥታ ምንድን ነው ስለሷ ፊልም ታረጊ ከዚህ በፊት በነበረሽ መረዳት ሄለን እንዴት አርገሽ ነው የምታያት ምን አይነት ሰው አርገሽ ነው የምታያት እስ ለከ በጣም ለራሱ እንደ መውደድ የሚያደርግ ሰው ለምሳሌ አሁን ምንም ነገር ቢሆን ቅድሚያ ለኔ ይሁን አይነት ስሜት አላት አዎ ይሄ ከጥላቻ አይደለም ግን
እሱ ልክ አይደለም ብለን በየሆነኔ ሐሳብ ወይ ደሞ አንድ ቃላት ባወጣ ከኔ ተቃራኒ ነው የምትመልስልኝ ሄለን እና በዛ ሁሌ ምን ታረጋለሽ ልክ ስትመልስልሽ ምን ታረጋለሽ እኔ መልስ ነው መመልሰው እሺ ልክ አለማ ተጣልተን እንኮራረፋለን ኦኬ ብዙ ጊዜ እንኮራረፋለን ግን ደሞ ተጣልተን ደሞ አንቀርም የሆነ አጋጣሚዎች ደሞ ያገናኛሉና ሁሌም አሁን እኔ ለስኬቴ ለመሳካቱ ነገሮች ምክንያት እሷን አላደርጋትም ቤት ውስጥ ግን በሚደረጉት እያንዳንዱ ነገሮች ለምሳሌ አሁን እናትና አባቴ ተጣልተው ከሆነ አባቴ የሚከለከለው ነገር ሊኖር ይችላል አሁን እሱ ሰርቶ መብላት አይችልም ቤት ውስጥ ወይ ሰራተኛ ነው ምግብ የሚሰጠው ወይ አሁን እሱ አክርፎ ምግብ ባይበላ ፑሽ አይደረግም እንዲበላ ማለት ነው ባባትሽ በኩል ሆነሽ ስታዩ ትክክል አይደለም ነገር እንዴ ተጎድቷል በጣም ፍትህ አይደለም ብለሽ ነው የምታነኝ አው ከምግብና ከመጠጡ በላይ ደግሞ በቃላት ልውጥ አሁን እሱ ማን ነው አንቺን ያባትሽ ተበቃ ያረግ ማን ኮርስ አይደለም አሁን እናቴ አይ አንቺን ሲየነት አው ሙሉ ለሙሉ ጠልቼው እኮ አይደለም ማንም ማን ነው የሾማችሁ ማለት ተባብረው አንቺ አባባ መንጊ ተበቃነሽ አንቺ ደሞ የተንሽ ተበቃነሽ ተብላችኋል ነው ወይ ፍቲ ለማስፈን ነው ዛቤት አይደለም እኔ አሁን ሳድግም ይመስለኛል እሷ ቆርጥ አባቷን ኢቭን በስሜት በተግባር አሁን ለምሳሌ ፊዚካሊም በመልክ አባቷን ትመስላለች ስለዚህ ያባትሽ መነካት ምን እንደሆነ ታቃለ ያባትሽ መነካት ያንቺን አይደንቲቲ ሚነካ ነገር ሆኖ ነው የሚሰማሽ ላይላውን ስታዩ ለአባትሽ ፍትህ ለመስጠት ነው አዎ ግን በአባትሽ መነካት ውስጥ አልፎ ወዳንቺም ይጠቁም ጣት አለ እንደዛ ነው ፊሊንግ ነው ያለው አዎ አዎ ያንቺን አይደንቲቲ እንደመንካት ነው አባትሽ መንካት ነው ገዛም የዚህ ፓተርን አደገኛው ባህሪው የሌሎችን ሰዎች ጭንብል ለብሰን እየተወነን መሆኑን እንዳናስተውል ልቦናችንን መሸፈኑ ነው በልጅነታችን የተበሰበነውን የተውኔት ስክሪፕት እስከ መቃብር አፋፍ እየተወነን እና ስጋ ያለበስን መሆናችንን እናውቀው አሁን ግን ይሄ ነገር ወደ ብርሃን መውጣት አለበት ይውላችሁ አሁን የቤተሰቡን ሁነተኛ እርቅ ለማምጣት መጀመሪያ ተከፍታችሁ ማለት ነው ተከፍታችሁ ማለት አንዳችሁ ለሌላችሁ ቨልነረብል ሆናችሁ ምንድነው ተጎርታችሁም ቢሆን ምን ማለት ነው መተው ይሄን ነገር መተው ማንነቴን ይነካልም እንኳን ምትዩ ነገር ቢኖር አንቺም እንደዛው ምትዩ ነገር ቢኖር እሱንም ቢሆን ትታችሁ ከዚህ በኋላም የሚመጣው ዘመን ብሩህ እንዲሆን ይሄ ግንኙነቶች ውስጥ ያለው ፓተርን እንዲሰበር መጀመሪያ ይሄን ነገር መፍታት ያለብን እናንተ ጋር አሁን እንዴት አይነት ሰው ብትሆንልሽ ነው የምትፈልጊው ሄለን አሁን እንግዲህ አላማ አለኝ ብለሽ አላማሽን ማሳካት ልጀምሪ ነው በዚህ ሁሉ በሐሳብም አብራሽውና እንድትደግፍሽ አብራቹ እንድታድጉ ቤተሰቡን ወደሚቀጥለው ደረጃ እንድትወስዱ ትፈልጋላችሁ ምን አይነት ሰው ብትሆንልሽ ነው ምንድነው ኤክስፔክት የምታደርጊው እስኪ አይኗን ያይሽ ንገሪያት ይታያያችሁ ማለት አሁን እኔ ስለሷ ሁሉንም ነገር ጠልቻ አይደለም በልጅነት ዋያ ያደረገችው የለፋችው ነገር ስሜት ይሰጠኛል እስከ ተወሰነ ጊዜ አስተውሳለሁ ስራም ሰርታ ቤቱን ነው አስፔዛምን ማርጋ ቤታችንን ምናምን ይዛለች አይ ነው ግን የሆነ ሰዓት ላይ ደግሞ አግሬሲቭ ተሆንና ይሄ ሰራቸው ምንላቸው ነገሮች ሁሉ አግሬሲቭ ለምን እንደምትሆን ገብቶሽ አዎ ትቆጡ ተሆናለች አሁን ትላንት ለሰራችሁ ስራ ራሱ አሁን ለምሳሌ ዛሬ ላይ ለተበላሸባት ነገር ራሱ ትላንት ነው ሰበብ የምታረገው ይሄ እኮ ምን መሰለህ ላይ ነው ያለው ይሄን ሚነዳ ነገር ታች ነው ያለው ማይታይ ነገር አለ አግሬሲቭ ለምን እንደማል ምናልባት ብዙ ነገር ሞክራ ብዙ ነገር ጥራ ብዙ ነገር ብላ ሳይሆንላ ሲቀር ያም ያሳደረው መከፋት አለ ለቦስ በኩል ያንን መከፋት በሌላ ሰው ላይ ታወጣው እንደሆነ ምን ታውቃለህ የልጅነቷን የወጣትነቷን እድሜ እዚህ ላይ አባከነችው እንዳልኩ ሁሉም ነገር አሁን ነው የገባኝ እንጂ በዛ ደረጃ ለረዳት አትችልም በጣም ብሌም ማረጋት እኔ ነኝ እሷ እኮ እንዲብላ እንዲያርጋ እንዲያርጋኝ ሁሌ ነው ምለው በቃ ማለት ስፔሻሊ በእኔና እሷ ባለገኙነት የሆነ ትንሽ ክፍተት ይኖራል አይደል ምንጋጭበት ሞመንት ላይ ስንሆን እንደዛ አላሉ ከዛው እጪ ደግሞ ለምሳሌ አሁን እኔ ቤቷ ራጅም አመት አልሄድም በቃ ምንም ስሜት አይሰጠኝ
እንዳልኩ አሁን ሄለን ወይ ሆነ ቃችን ነው ቀይኖ ስታቢን ቤቷ ነው ያለው ወይ ደሞ ይሄ ለካሁን እሷ ባላት የትዳር ግንኙነት ቤታችን መጣ ስለተሳካላት ነገር ታወራለች ወይ ስለ ግንኙነቷ ታወራለች የሷን የግንኙነት አለመሳካት ሳይሆን ይሄ ነው ምክንያቷ ብዬ አብራት የሚኖርንም ሰው እስከመጥላት ድረስ ማለት ነው ቆይ ይሄ ነገር አላማው እሷን ለመርዳት ነው ያንቺን ይጎ ለማገልገል ነው የትኛው ነው ቆልት አሁን ላይ ነው ቆይ አሁን ምን መሰለሽ አሁን እሷ ራሷ ህይወት አላት አይደል የሷን ህይወት ለማገስ ከሆነ መጀመሪያ የሷን ፍላጎትና የሷን ፖይንት ኦፍ ቪው ማግኘት ያስፈልጋል አይደል መታገለግያት ከሆነ በሷ መንገድ ነው መታገለግያት እንጂ ባንቺ መንገድ አይደለም መታገለግያት እሷ የራሷ ምርጫ አላት አመዛዝና አውጥታ ወርዳ ቢከፋትም ደስም ቢላት የመረጠችው መንገድ አለ ያንን እንዴት እንደምትኖር እንዴት የበለጠ እዛ ውስጥ ደስተኛ ሆና እንደምትኖር ነው ለታግያት የሚገባው እንጂ እሷ መርጣ ከኔ ጋር አብሮ ይኖር ብላ አቅፋው መተኛውን ባሏን ባለማክበር ለሷ መደግፍ ይመስልሻል አይመስልም በፍጹም ሊሆን አይችልም ይሄ ላንቺ አገልግል ይሆናል እንጂ ለሷ አገልግላት አሁን እንደዛም ነው የሆነው ባይዘው የኛ ቤት ውስጥም እንደዛ ነው የሆነው ማለት የበለጠ ጥላቻ የበለጠ መራራቅ እና ነገሩም እየተባባሰ ለካውን ትንሽ ይሆኑ የተጀመረ ነገር የተለያየ ሐሳብ መጥፎ ሐሳብ ሲጨመርበት ደግሞ በነገራችን ላይ የተለያየ ሐሳብ ምንም ችግር የለበትም ሁለታችሁ አንድ አይነት ሐሳብ ልታስቡ አይገባም መሆንም የለበትም እንደዛ ለማድረግ ማሰብም አይጠበቅባችሁ የሁለታችሁ ሐሳብ መለያየቱ ተደምሮ የተሻለ ውጤት የሚያመጣ ነገር ይወጣል እንጂ አንድ አይነት ነገር የሚያስብ ሰው አለ እንዴ? መንታም ብትሆኑ ተመሳስላችሁ ይሄ አይደንቲካል መንታም ብትሆኑ እኮ እንደዛ አይነት ነገር እኮ የለም። የራሷ ሐሳብ፣ የራሷ ማንነት፣ የራሷ ፍላጎት፣ የራሷ ራዕይ፣ የራሷ ወደፊት አላት። አንቺም እንደዛው የራስሽ አለሽ። ሁለታችሁም ልዩነታችሁን ብታመጡ አንድ ላይ እና አንዱ ጋር ሌላውን አንዱ ጋር ያለው ቢጨምርበት አንዱ ጋር ሌላውን ሌላኛው ጋር ያለው ቢጨምርበትና ብትደምሩ ትልቁ ውጤት ልታመጡት ይችላልላችሁ ማለት ነው እንጂ ፖይንት ኦፍ ቪው እንዴት አንድ ሊሆን ይችላል? ኦኬ ባንቺ አይን የሷ ትክክል አይደለም በሷ አይን ደግሞ የሷ ያንቺ ትክክል አይደለም እሺ የትኛው ነው ትክክል? በኔ አይን ደግሞ የሁለታችሁም ትክክል አይደለም ሌላ አራተኛ ሰው እናምጣው በዚህ መንገድ እንቀጥል እየደረብን የዓለምን ሰው ሁሉ እዚህ ቤት ልናመጣ ነው ማለት ነው ወዝ ፖይንት ቱ ቢያንተ ፖይንት ሁላችንም አንስማማ በዛ መንገድ መሆን ያለበት ምንድነው አንቺ የምታይበትን መንገድ እሷ ማክበር አለባት እሷ የምታይበትን መንገድ አንቺ ማክበር አለብሽ አንድ ላይ ስታመጡት እሷ ውስጥ የሌለው ነገር አንቺ ውስጥ አለ ሲደመር ጥሩ ነገር ይወጣል አንድ አይነት እንዴት እንዲሆንስ እንፈልጋለንኛ ያልተሰጠንን ያልተፈጠርንበትን መንገድ ሊሆን አይችልም ስለዚህ እኔ ከዚህ በኋላ ሄለንን ማገዝ ካለብሽ ከዚህ በፊት ያሳለፈችውን ህይወት የከሰረችውን ኪሳራ ያለፈችበትን አስቸጋሪ መንገድ አእምሯ ተነክቶ ጸበል እስከ መሄድ ድረስ ደርሳለች አይደል ከአረብ ሀገር ከመጣች በኋላ ያን ሁሉ ሰፈሪንግ ያን ሁሉ መከራ ያለፈችው ቤተሰቦቿን የሆነ ደረጃ ላይ ለማድረስ ከነዛ ሰዎች ማከለ አንቺ ማለት ነው ይሄንን እንዴት እንደምታግዢ እንዴት አርገሽ የዚችን ሰው ህልም ወደፊት እንደምታመጪ እሷ ደግሞ እንዴት አንቺን እንደምታገዚ ማሰብ ብቻ ነው ከዚህ በኋላ የሚጠቅማችሁ ነገር እንዴት ነው የምታስቢው ብለሽ አፊን ዘክተሽ እሷ የምትለው ነገር ማዳመጥ ነው ያለብሽ አንቺም ሄለንም እንደዛ ማለት ነው እሷ የምታስብበት የራሷ መንገድ አላት ካንቺ ተለየሽ ናት እኮ ታናሽም ብትሆን እሷ ደግሞ የምታይበት የራሷ መንገድ አላት እሷ ያለፈችበት የራሷ የህይወት ኤክስፒሪየንስ የወደቀችባቸው የተነሳችባቸው ያሳካቻቸው ነገሮች እንደዚህ ይለያያል እሷም የራሷን የህይወት ሸክም ይዛ ነው አብራችሁ የምትጓዙት ብትተባበሩ ግን የእሷን ሸክም ታግዣታለሽ እሷ ያንቺ ሸክም ታግዝሻለች ሁለት ሆናችሁ አንድ ላይ ብትነሱ ቀደም ስናወራ የነበረውን ራእይ ምናልባት በሚቀጥሉት 5 አመታት ውስጥ እዚህ መሬት ላይ ልናየው እንችላለን ከዚህ በኋላ ስንገናኝ በሌላ ጉዳይ ነው የምንነጋገረው ማለት ነው ከዚህ ጋር በማይገናኝ መንገድ አንቺስ እንዴት እንድትሆንልሽ ነው የምትፈልጊው እኔ ያው በጥሩ እንድትሆንልኝ እንፈልገው ሌላው ቢቀር እንኳን እሷ ነው የምትነግራት ስራው እንኳን ያው የበርገር ቤት የተጀመረው ጊዜ ራሱ በጣም ተሰራም ነበርና እኔ ሙሉ ፍላጎቴ ጉጉቴ ያው ለማደግ ነው በጣም ስለምትጥር እንደውን እንኳን እንደዚህ እንዳነስኩ ቀርቼ ቤተሰቦቼ እንደው ተቀይረው ሁሉ ምህቶቼ ብዬ ነው ማሰበው ነበር መጀመሪያ እሱን አስተናስተካክለው ይላል አላነሽ ያን ነው
በማወቅም ባለማወቅም የመጣሽበት መንገድ አለ። ቅድም ስናወራ እንደነበረው ውስጥሽ ያለው ፓተርን የነገረሽ ያሳወቀሽ እሱን ተከትለሽ ማምጣት የሚገባሽን የህይወት ውጤት አምጥተሻል። ብዙ ለነገር ለፍተሻል እኮ አይደል? ልጆችሽን እያሳደግሽ ነው፣ ከባልሽ ጋር ነው ያለሽው። ማስተካከል የሚገባሽን ነገር አስተካክለሽ የሚቀጥለውን ዘመን እንደገና መጀመር ትችያለሽ፣ እንደገና እንደተወለደ ጨቅላ ህፃን። ስለዚህ አንሼም የሚለውን ነገር እንተውና አብሮ ስለማደግ ነው አሁን ከዚህ በኋላ የምናወራው። አሁን በጣም ነው በቃ የእነሱን እድገት የምፈልገው በጣም እውነት ይገባኛል። እና በርገር ቤት ሁሉ ሲከፈቱ ነው አብሬያት ነው በቃ ያንን ሁሉ እኔ ስቆጣጠር አብሬ ምንስል እና ሰራተኛ መሀል ሲገባ ሁሉ የሰራተኛ ነው እንጂ የምታዳምጠው የኔንም አንድ ቀን አዳምጣኝ አታውቅ። እና ብዙ ጊዜ በቃ እኔን የመጫንና እንትን ነው በቃ እንዴት ብዬ እንደምነግርህ አላውቅም። ትክክል ይገባኛል። እና ያንን በርገር ቤት ራሱ እንደዛ እየተባካከነ እያየው ቁስል ነው የምለው። ያ ቦታ ላይ ራሱ በቃ አብሬ ለማገዝ ነበር ተነስቼ ነበረው። እና ብዙ ጊዜ እነሱ የሚያዳምጡት የዛን ነው እንጂ አንተን አታዳምጥህም። የሰው ልጅ ከአእምሮ ጫጫታ ወጥቶ ልብ ውስጥ ስላለው እውነተኛ ስሜት መናገር ሲጀምር ህይወቱን ተቆጣጥሮት የነበረው ፓተርን መናድ ይጀምራል። ከመብት ይልቅ ሰላም፣ ትክክል ከመሆን ይልቅ ፍቅር እንደሚበልጥ ያህል እዚህም የሆነው ይህ ነው። እነሱ እንኳን ትልቅ ደረጃ ደርሰውልኝ ባየው ብዬ ነው ሁሌ ምኞቴ። እናሷ ግን ብዙ ጊዜ የራሴ በቃ ለራሴ ብቻ እንደማስብ አድርጋ ነው የምታየው። ግን ከልባችሁ ከዚህ በፊት ያለፈውን አሉታዊ ነገር ከልባችሁ ውስጥ አውጥታችሁ ለመታረቅ ዝግጁ ናችሁ ወይ? ነው ለመታረቅ ስል ግን ምን ማለት መሰላችሁ? የሆነ ተጨባብጦ በቃ ለማለት አለ ከልብ ከዚህ በኋላ ሄለንና አለም ፀሐይ የቤተሰባችሁ ኃላፊነት ጭምር አለባችሁ። ትልቅ ነገር መፍጠር ከፈለጋችሁ መጀመሪያ ልብ ለልብ መገናኘት ያስፈልጋል። ልብ ለልብ ተገናኛችሁ ማለት ምን ማለት መሰላችሁ? አንዱ ሰው አንደኛው ከጠበቀው ነገር ውጭ እንኳ ቢያደርግ አያኮርፍም ማለት ነው። ጊዜውን ያሳልፍና ቅድም እንደዚህ ያልከው ምን ለማለት ነው? እንደዚህ ለማለት ነው እንዴ? በቃ አንድ በአንድ ሪዞልቭን መሆን ይችላል። ልብ ለልብ ከተገናኛችሁ የልባችሁን በልባችሁ አድርጋችሁ የምትነጋገሩት ከላይ ከላይ ከአእምሮ ከአእምሮ ከስሌት ከስሌት ከሆነ ግን የልቡ ልብ ውስጥ እየታመቀ እየታመቀ ይሄዳል። በሆነ መንገድ ሌላ ቀን መፈንዳቱ አይቀርም። እሱን ተውና ቤተሰባችሁም ውስጥ ያለውን የአባታችሁንና የእናታችሁን የግንኙነት ፓተርን እዚህ እናንተ በመታረቅ ነው የመጀመሪያው ፍቺ የሚደረገው እዚህ ቦታ ላይ ነው የሚሆነው ማለት ነው። አሁን እኔ እናንተ ታርቃችሁ ከዚህ በኋላ በፍጹም ከመካከላችሁ ምስጢር የማይወጣ የምትነጋገሩ የምትደጋገፉ ካፏ ሳይወጣ ግንባሯን ተመልክተሽ ችግሯን የምትረጅበት አይነት ግንኙነት መምጣት አለበት ሁለታችሁ መካከል። ሁለታችሁም ለፍታችኋል። አንቺም ለፍተሻል ለቤተሰብሽ፣ እሷ ከአንቺ በላይ ለፍታለች፣ ብዙ ነገር አድርጋለች። ይህንን አክኖሎጅ ማድረግ ያስፈልጋል። ሁለታችሁም ግንኙነታችሁ ሊሰሙ ካስፈለገ የእሷን የግል ህይወት ድንበር በተመለከተ ካልፈቀደችልሽ በስተቀር ውስጥ ገብተሽ በተቆረቆርኩ ባይነት ማለት ነው ማድረግ በፍጹም የእሷን መብት የሚነካ እንጂ የሚጠቅማት ነገር አይደለም። አሁን የገባኝ ኦኬ። ስለዚህ ፕሮሚስ ታደርጋላችሁ ከዚህ በኋላ በዚህ አይነት መንገድ አብሮ ለምን ከልብ እኔ አደርጋለሁ። እኔም በደንብ በጣም እኔ በደንብ በቃ እሺ፣ ተቃቀፉ። እግዚአብሔር ይመስገን። ያስቆ አእምሮ ዝም ሲልና ልብ ሲናገር እርቅ አይቀሬ ነው፣ ፍቅር ያሸንፋላ። አሁን ወደ ሌላኛው ነገር ነው የምንሄደው። አሁን እንግዲህ ሁለታችሁም ባለትዳር ናችሁ፣ ሁለታችሁም ልጆች አሏችሁ። አለም ፀሐይ የአራት ዓመት ልጅ አለሽ፣ ሄለን ሶስት ልጆች እንዳሉሽ አውቃለሁ። ስለዚህ ከዚህ በኋላ ያላችሁን ግንኙነት ማስተካከል ከፈለጋችሁ ቁልፉ እናንተ ጋር ነው ያለው፣ ባሎቻችሁ ጋር አይደል? መጀመሪያ እናንተ መሆን የምትፈልጉትን የመጨረሻዋን ሴት ነው ወይ የሆናችሁት? አሁን አንቺን ብጠይቅሽ ሄለን፣ በቃ በአንቺ አእምሮ ውስጥ መሳል የምትችል ጥሩ የምትባል ሚስት አለች አይደለ? ባሏ እንደዚህ አይነት ሴት ነሽ ለባለሽ? አይደለሁም ብዬ አስባለሁ። አይደለሽ? ኦኬ። ስለዚህ ባልሽ የምትፈልጊው አይነት ሰው ሳይሆን ቢቀር ለምንድን ነው በሱ ቅር የሚልሽ? እውነተኛ ለውጥ የሚጀምረው እንግዲህ በኃላፊነት በመውሰድ ነው። ኃላፊነት የሚወሰደው ደግሞ ልብ ሲከፈት ነው። እዚህ ቤተሰብ ውስጥ የመጀመሪያው የልብ መከፈትና የግንኙነት ፈውስ ሆኗል። አሁን አዲስ ህይወት መጀመር ይቻላል። ገና በጣም ብዙ የሚቀሩ ዓመታቶች አሉ። ስንት ዓመትሽ ነው?
ሙስት ወደ 42 ይቻላል እንደው 80 አመት እድሜ ቢፈጥሽ ፈጣሪ 40 አመት ይቀርሻል ማለት ያ አስካሁን የኖርሽውን የሚያክል ገና ወደፊት የሚቀር ነገር አለ ማለት 100 አመት ትኖር ያለሽ ብለን ብናስብ 60 አመት ገና ይቀርሽ በነዚህ አመታት ውስጥ የምትሰሪውን መሆን የምትፈልጊውን ሰው ቁጭ ብለሽ ማለም ያስፈልጋል አሁን ስትሄዱ የሚሰጣችሁ አሳይመንት ህልሞቻችሁን ቁጭ ብለውና ግልጽ አርጉ አዲስና ትልቅ ህይወት ደግሞ የሚጀመረው ራዕይ በመንደፍ ነው አሁን እንግዲህ የመጨረሻው ይሄን ፕሮግራም እንጨርስበት ነገር አንቺ ጋር ነው የሚቀረው ትልቅ ህልም አለሽ ምንም ጥርጥር የለውም ትልቅ ነው ህልሙ መሳካትም የሚችል ነገር ነው ካንቺ አቅም በላይ አይደለም በጣም ካንቺ አቅም በታች ነው ብዬ ነው ማስበው እኔ ይሄን ለማድረግ ግን ስትገልጪ በባለፉት ፕሮግራሞች ላይ ይሆን ብሎ የዳውት የማረግና ትጋቱና ፍላጎቱ ያለሽ የመጠራጠር የመፍራት አይነት ነገር እንዳለ አይቻለሁ ስለዚህ እንዴት ነው ከህልምሽ ጋር እጅ ለእጅ ተጨባብጦ እንደሚተዋወቅ ሰው የምትተዋወቂውና ያፍራሃት የሚጠፋው እንዴት ነው በስሜት በአእምሮ በመንፈስ በጠቅላላ ማንነትሽ እንዴት ነው ከህልምሽ ጋር የምትዋሃጂው ይሄን ነገር ለማድረግ እንግዲህ በንግግር የምናደርገው ነገር ስለማይኖር ኢሞሽናል ፍሪደም ቴክኒክ አፕላይ ብናደርግ ጥሩ ነው ምናልባት ተመርካቾቻችን ይሄን ነገር ላይገነዘቡት ይችላሉ ምናልባት የሚገነዘቡም ሰዎች ይኖራሉ EFT ማለት በውስጣችን ተጠራቅመው የሚገኙ ህልሞቻችንን የሚያሰናክሉ አንድ ነገር ለማድረግ በተነሳን ቁጥር መጥፎ ስሜት የሚሰጡን ውስጣችን የተጠራቀሙ ስሜቶች ካሉ እነዛን ስሜቶች በጥቂት ደቂቃዎች ውስጥ ከሰውነታችን ውስጥ የምናስወጣበት ቴክኒክ ነው እነዛ ስሜቶች ከወጡ በኋላ በነፃነት ህልሞቻችንን ማሳካት እንችላለን ስለዚህ ያንን የምናደርግበት ፕሮግራም ጋር ነው በቀጥታ የምንሄደው ኢሞሽናል ፍሪደም ቴክኒክ ምናልባት መስራት ለምትፈልጉ ሰዎች በየቤቶቻችሁ ሆናችሁ የዶክተር ዳውሰን ቸች EFT ማኑዋል የሚባል መጻፍ አለ ሌላም ዓለም ያላችሁ ሰዎች EFT ማኑዋል ዶክተር ዳውሰን ቸች የሚባል ሰው የጻፈው መጻፍ ሙሉን ጠቅላላ ነገር ለምን ጉዳዮች ልንተገብረው እንደምንችል እንዴት 9 ጋሙት ሚላቸው እንትኖች አሉ 9 ጋሙት እንትኖችን ፖይንቶችን እንዴት አድርገን በአንድ ግለሰብ ላይ ኢምፕሊመንት ማድረግ እንደምንችል በራሳችን ላይ ጨምሮ ማለት ነው እሱን ዝርዝር ነገር እዛ ላይ ማግኘት ይችላልላችሁ ከዚህ በኋላ እንግዲህ ቤተሰቦቹን ከማስተረቅ ወዲህ ያለው ነገር እዚህ ጋር ይጣናቀቃል አሁን የቀረን የዚህ ቤተሰብ የችግር መነሻ የሆነውን የአቶ መንግስቱንና የወይዘሮ ኢቴነሽን የትዳር ግንኙነት ማስተካከል ነው። ይህን ለማድረግ የሁለቶቹንም ልብ መከፈት ማረጋገጥ አለብን። ለመታረቅ ፈቃደኛ ይሆኑ? አሁን ይሄ ነገር እንዲስተካከልና እዚህ ቦታ ላይ እንዲቆም አይተባበሩም? ምንም አይተባበሩም። እሱ በዛ ሰዓት ምንም የሚያቆት ነገር የለም ግን በልጅነቱ ከህቶ ቤት የተጋባበት ነገር ይሄስ ከዛሬ ድረስ ተከትሎት መጥቷል እስካሁን ድረስ ይሄ ንዴት ይሄ የሚፈልጉት ኑሮ እንዳይኖሩ መከልከል መታቀብ የተደረገበት ገደብ እስከዚህ ሰዓት መጥቶ አሁን በሶስት አለ በሱ ቢታያል ኤነርጂ ያንኑ ነገር ደሞ ለልጆቹ ሰጥቷል ወጣው የሚፈልጉትን ስራ እንዳይሰሩ የሚፈልጉትን ስኬታማው ህይወትን እንዳይፈጥሩ ልጆቻቸውን ከሚወዷቸው ባሎቻቸው ጋር እንዳያሳድጉ ተጋብተው እንዲጸኑ የሚያደርጉን የማያደርጉን ኢነርጂ ውስጣቸው ይዘው እስካሁን ድረስ ይቸገሩበታል እርሱም ከሌላ ቦታ ነው ያመጡት እነሱም ከናንተ ቤተሰብ ውስጥ ነው ያመጡት አሁን ይሄ ነገር እየቀጠለ ቢሄድ ምን ይሆናል መሰለውት ዓለም ፀሐይ ለወንድ ልጇ ተሰጣለች አዎ ሄለን ለልጇ ተሰጣለች ሰናይት ለዛች ለምታመር መልአክ ለምትመስል ህፃን ለሷ ተሰጣታለች እነዚህ ሰዎች ደግሞ ሲያድጉ ወንዱም ሚስት ያገባል ሴቷም ባል ታገባለች በዚሁ መንገድ ይቀጥላል ከዛ ልጅ ይወለዳል በእነሱ መሐከል እነሱ ደግሞ ያንን የተቀበሉትን ወደሚወልዷቸው ሰዎች ያስተላልፋሉ እስከቀማት ይሄዳል ማለት ይሄዳል ፎሪ መሐከል ላይ የሆነ ጣልቃ የሚገባ ነገር ከሌለ በስተቀር ይሄዳል አሁን እዚህ ቦታ ላይ ያደረግን ያለ ነው ይሄንን ከትውልድ ወደ ትውልድ የሚተላለፈውን መስመር ቆርጠን እዚው ለአብቅቶ ከዚህ በኋላ የሚመጣው ትውልድ ደና እንዲሆን እሺ ፍቃደኛ ነው ታሁን ለመታረቅ ልቦን ለመክፈት ውስጡ ያለውን ከልጅነት ጀምሮ የገባበትን መርዝ ከውስጡ ለማውጣት ፍቃደኛ ነው ለመዳን ደና ለመሆን ፍቃደኛ ነው እሺ ሁለቶቹም ለመታረቅ ፈቃዳቸውን ሰጥቷል ወደ ማጠቃለያው እየደረስን ነው ልጆቻቸው ተሰብስበው እርቁን እንደሚታደሙት ዓለም ፀሐይ ገልጻልናለች
هلوم بالو باتي بيتسب هلو جنيو نتي تادسال لسابات امتات الغالي يوتوي زرو تينش اناتو مانجستو ودان دنتاجو يمالسالو وانا وننا يسول لي لجو هاب تاورسال دينت ميورسال سلام ياورسال سلام مات اتن ميورسال دينت ياورسال فرات الناس غاتن ميورسال يسولج لليجو براس متتمامن ياورسال حفرتنا مشماقق ان ياورسال امنت ياورسال طرطاري ياورسال طينا ياورسال بشتا ياورسال يسولج لليجو نديتنا قوچت ياورسال دستاننا اركاتا ياورسال عندن مصاف ود عند مسمر بناساطر باچرو يسولج لليجو يمياورسو ماننتون نو ካንደኛው ትውልድ ወደ ሌላው ትውልድ የምናስተላልፈው ሀብት ሳይሆን ማንነት ነው ትውልድ ይፈሳል ማንነትም ከትውልድ ጋር አብሮ ይፈሳል ይሄው ማንነት እዚህ ደርሷል ልጆቻችንን ትተን ራሳችንን بنሳድግ መጪው ዘመን ብሩህ ይሆናል ጦርነት ድህነት የበታችነት እዚሁ ይቆማል ሰላም ባለጠግነት ደስታ ፍቅር እርካታ ወደ ብርሃን ይወጣል እንደው ምንድነው የሆነው ግን ከዛ ጊዜ በኋላ በፊት ያልነበረ እንደው ተከሰተ የምትዩ ነገር ምንድነው? እውነት ለምናገር ማለት ይሄ የውስጥ ሰላም ምን ለው ነገር ሁላችንም ጋር ነው ያለው የውስጥ ሰላም። ከዛ አሁን አንድ ወር ከሁለት ሳምንት ሆነን አሁን ከነቴንሽ ጋር ከነዚህ ጋር ስንገናኝ ከናንተ ጋር ስንገናኝ ማለት የቤተሰቡን ነገር መስራት እንጀምር ማለት ነው። አሁን ወደ አንድ ወር ከሁለት ሳምንት ኦኬ አንድ ሳምንት ብንተው አንዶር ከአንድ ሳምንት ገደማ ሆኗል ማለት ነው። እንደው ምንድነው የተለወጠው በተለይ በመንግስቱና በቴንሽ ህይወት ውስጥ ምንድነው ስካውንድ ድረስ የቀጠለው? ማከል ላይ መንገራገጮች ካሉ የትኛው ነገር ላይ ነው የሚለው ነገር በትክክል መጣም ደስ ይለኝ። እንደው ምን ሞር ከነሱ በላይ ህፃናቶቹ ያላቸው ኤክሳይትመንት የሚገርም ነው። እስከ ቅርብ ጊዜ ድረስ በቃ የኛ ቤት ሰላም ነው የኛ ፍቅር ምናምን ብለው ባንደበታቸው መግለጽ የሚችሉ አሁን የ8 አመት ህፃን ህፃናቶቹ በፊት በነበረውና በአሁን ባለው መሐከል ለይተው ለአስራ ምናምን አመት አልጋ ለይተው ሲኖሩ እንደነበረ ታቃለ ብዙ ነገር ቤታችን እናታችን የምትኖረው ኩሽና ውስጥ ነው በጣም ያሳፍን ነገር ግን ፍቅር ካለ መሆን ይችላል ነበር ሲያሁን ያ ብቻ እኔ ሚራክል ሰርተሃል ማለት እኔ አይደለም ብቻ ያ ማለት እኔ በምን አይነት ቋንቋ ችግሯን አይቶት ነው ብዬ በጣም ለምን ዲፕ ቁጭ ብለ ሰምታት ምንድነው ብለ ጠይቃታል አይ ቲንክ በጣም ውስጧን አግንታዋልና የመጀመሪያ ቀን አንተ ጋር እንደዚህ ዲስከሽን አርጋ ስትመጣ ስለ ይቅርታ ነው ያወራች እኔ ይቅርባልን ቁስሉን ይቀራል ይቅር ያለው ሰው ግን ሰላሙን ረፍቱን ያገኛል ያለች የመጀመሪያ ቀን ደስም ላይ ደሞ ለክ መተዋን ይሄ ነገር ምናም ይባል ነገር ውስጥ አንደሌለም ተጠቀው ቤት ውስጥ የምትሰራው የሷ ስራ አለ አሁን ለምሳሌ ዴይሊ በረዶ ምናም እየሰራች ትሰራለች እሱን አድርጋ ተታው አባባ በቃ መርዳት አለብኝ ብሎ አባቴ ሊረዳት ብሎ የሚሰራው በረዶ ማለት ነው እና የሁለቱ መተዋተው አይደለም እኔን ያስደነቀኝ ሶሊያና ናት የወንድሜ ልጅ መታኒ አንድ ስራ እየሰራ ነው ማለት ምን እየተፈጠረ እንደሆነ እየተሻለ ምን ነው አባባኮ በረዶ እየሰራ ነው እና በስተራይ ስራ ምን ችግር አለ አረ በረዶ እሱ መስራት አይደለም እማማ ዝም ማለት ነው በጣም ይገረም እዛ ኤቭሪቲንግ በቃ እንደዚህ በካሜራ ነው ችግር የምትከታተለው ከዛም በኋላ ልዩ ማለት የቤታችን የመጨረሻ ነው ከኔ ልጅ አንድ የአምስት አመት ልጅ ናት አባባ ለናቴ መጥቶ ማታ ሊጋብዛት ፈለገና ሳንቲም ሰጣት ማለት ነው ብር ከዛ ታይልች አየች እንጂ በደንብ ከዛ ነይ ማማ ነይ አጋርክስ ቀፊው
ሳሚው ታምናለህ? እኔ በህይወቴ እነሱ ሲሳሳሙ አይቻለቅ የመጀመሪያ ቀን ነው የዛን ቀን አሳሳመቻቸው እና እልል ምናምን ተባብለናል ቤት ውስጥ። ዋው በቃ ሰርፕራይዝ በጣም ይገርም። እና አሁን አንድ ቤት ነው የሚኖሩት፣ አንድ ክፍል ውስጥ ነው የሚያድሩት። መጎራረስም ነበር የኛ ቤት እንዴት ሰላም እንደሆነ። እህቴ ራሱ አለች ከሰራተኛ አምጥታ ቤት ውስጥ ሲኖሩ ምናምን ተይ እንደዚህ እንዳይከፋት ወይ ተይ እንደዚህ እንዳትል እያለን ነው የምንሰቀቀው። አሁን ሰራተኛም በነፃነት ነው የሚኖሩ። አሁን ለእኔ በጣም ቤስት ፍሬንዴ ናት፣ እህቴ ብቻ አይደለችም። አሁን ሞር በቃ ያለኝ ነገር ሁሉ ተስተካክሎ በጣም ውስጤ ሰላም ነው። አሁን ወደፊት ነው ህልም ነው እሱ ላይ ነው በደንብ የምሰራው እና በእርግጠኝነት ሆኖ ነው የምንገናኝ። በእርግጠኝነት እኔም እሱ ነው የምጠብቀው። እና ደግሞ ቤታችን ማለት ጋርደን ውስጥም ነው እንደዚህ አይነት ኢንተርቪው እንደሚኖረን ምንም ጠረጠር የለኝ። ቦታው ላይ 100% የቀን ጉዳይ ብቻ ነው። እሺ በጣም አስታውሳለሁ። ማለት ይሄ ከልቤ ውልቅ ብሎ ይወጣልኝ ቀን ግን አንቺ ማን እንዴት ነው አንቺ ለእህትሽ የምትቆረቆሪ ከሆነ ከእሷ ጋር ህይወቷን ዘመን ሙሉ ራሷን ሰታ ከምትኖርለት ጋር እንደዚህ አይነት ጭካኔ ፈጥረሽ እንዴት ነው? ምን አይነት ሰላም ነው የምትፈጥሩ ብለህ በጣም ተች ያደረከኝን ቀን አስታውሷል። ምግርም ነው እና ከዛ ቀን ጀምሮ ኮምፕሊት ነው ከውስጥ የወጣው። ማለት ማነኝ እኔ? ይቅርታ ማልለው ማነኝ እኔ? ማላቅፈው ሰላም ማልለው እና አሁን ሰላም ፕሮሰስ ይፈልጋል እኮ በአንዴ አይደለም እኮ ፕሮሰስ ይፈልጋል። አሁን ይሄ ቀላል ጊዜ አይደለም። ሆኖ ሁለት ወር ምናምን ሆነ። እውነት ነው። እሱም ደግሞ ቤት ውስጥ ሲመጣ እንዲ አባባ ሰላምታው ተቀየረ፣ እኔም እንዴት ነህ ማለት ጀምሬያለሁ። ከዛ አሁን ሀግ ሳደርገው ሆነ ልቤ ራሱ ርፍ ይላል። ደስ በጣም የሚገርም ነገር ነው። እኔ በጣም ደስ ካለኝ ነገር ውስጥ አንቺ ከነገርሽኝ በፊት ይሆናል ብዬ ያልጠበቅኩት ህፃናቶቹ የመጣውን ለውጥ ማስተዋላቸው እና ያንን ፊል እያደረጉ መኖር መጀመራቸው እኔ በጣም ትልቅ ከታረቁት ሰዎች በላይ ትልቅ እንትን የሚሰጠኝ ይሄኛው ብልሃል እኮ ማለት እኛ ቤት ሶስት ጀኔሬሽን ነው ፊል የተደረገው። እውነት ነው። መጀመሪያ ቀን አልጋቸውን ከዛ ከእናቴ ክፍል አውጥተን እዛ ሳና ከትምህርት ቤት ቀድማ የመጣችው ልጅ ሶሊያና ናት። ሊያት ስትመጣ ከውጭ ሊያት ሊያት አይነሽን ጨፍኝ ሰርፕራይዝ አርግ ተብላ አይኗ ተሸፍኖ ቤት ስትገባ ሁለት አልጋ አንድ ዋው ማይ ጋድ ተጨብጭቦ ህፃናቶቹ ዚስ ማች ነው የሄዱት። ምክንያቱም ባልና ሚስት ሲኖር እንደዚህ ነው የሚኖረው አይነት አመለካከት ነው የሚኖረው ጭንቅላት። በትክክል ለእናንተ ጥሩ ነገር ሆኗል፣ ለዛ በጣም ደስተኛ ነኝ። ለእናንተ የሆነውን 20-30 ሺህ እጥፍ ደግሞ እናንተ በማታውቋቸው ሰዎች ውስጥ ይሆናል ብዬ አስባለሁ። ራሳችሁን ሪስክ ስላደረጋችሁ ለዚህ ነገር እንደ መስዋዕትነት ራሳችሁን ስለሰጣችሁ በሚማሩ ሰዎች ሁሉ ሰው ስም ከልብ ላመሰግናችሁ ፈልጋለሁ። ከኛ ሰው ተምሮ መቀየር ከቻለ እኔ የምርም ፈጣሪን በጣም ነው የማመሰግነው። ሰውም ሁሉ ማለት ይህንን ፕሮግራም ያየ ሰው ሁሉ መልካም እንዲሆንለት እመኛለሁ እና ዲፕ ራሱን እንዲያይ፣ ቤተሰቡን እንዲያይ፣ ሁኔታዎችን እንዲያይ እና ወደፊታችንንም ነው የሰራህልን። በዚህ አጋጣሚ እሱ ቀላል አይደለም የምርም በቃላትም ይከብዳል። እግዚአብሔር ስትልኝ እናመሰግናለሁ። ዘመን ሁሉ የተባረከ። የሚገርመው ነገር እኮ አሁን እነ መንጌንም የሰሩት ሰዎች እኮ የራሳቸው ችግር አላቸው። እነሱም በእነሱም ላይ ኢቭን ጭምር እየፈረድን አይደለንም። አሁን ቴነሽ ያደገችው እህቷ ጋር ነው። እህቷ ያደገችበትን መንገድ ደግሞ ሄደን ኤክስፕሎር ብናደርግ በእሷም አትፈርጅበት። እሷም የራሷ ቁስል አላት። ከባሏ ጋር በሽጉጥ ሰደፍ እስኪመታት ድረስ ነው ይጣሉ የነበረው። አሁን እንዴት ነው አሁን እንደው በእጅ እንኳ ይደባደቡ፣ በብረት ሰደፍ እንዴት ነው ሚስቱን የሚመታ ሰው? ሌላ ወንድ አይደለም ሴት ሚስት። እሷ የምትኖርበትንም ስቃይ ማየት ያስፈልጋል ማለት ነው። ለምን እንደዛ ኖሩ? እሱስ ለምንድን ነው እንደ ከሌላ ፕላኔት እንደመጣ ሌላ ፍጥረት ልጆች የወለደችለትን ሚስቱን እንዴት ነው በሰደፍ የሚመታው? ምን ቢሆን ነው? እየሄድን ብንሄድ እኮ እስከ አዳም ድረስ ነው የምንሄደው፣ ወደኋላ ነው የሚሄድ። ስለዚህ ፖይንቱ እንትና ነው ጥፋተኛ፣ ከእንትና ጋ ነው ችግሩ የመጣው ሳይሆን እያንዳንዱ ሰው የነበረውን ያለውን ነገር ነው የሰጠው። ያም ተቀብሎ ለሚቀጥለው ትውልድ ያለውን ነው የሚሰጠው እያለ ይቀጥላል። ልብህ ምን ይላል? የዚህ ዶክመንተሪ ዋና ዓላማ ሰዎች በሚኖሩበት ማህበረሰብ ውስጥ ምን እንደሚቀበሉና ምን እንደሚሰጡ እንዲያስተውሉና ህይወታቸውን በተለየ ብርሃን እያዩ እንደገና እንዲገነቡ ንቃት ለመፍጠር ነው። ልብህ ምን ይላል? እዚሁ ላይ በቃ።
አሸናፊ ታየኔ።